ምናምን ብቻ ጀርመን ውስጥ የሚኖር የነበረ ሽንድለር የሚባል ላስት ኔሙ ሽንድለር እንደ ሙቪ አለ ሙቪው the Schindler's List የሚል ማለት ነው ብዙ ጆዎችን ከመሞት ያዳነ ወደ 1000 ምናምን የሚሆኑ ጆዎች 1000 ምናምን over 1000 Jews ይሄ ሰውዬ እየደበቀ ስማቸውን እየጻፈ ሊስታቸውን በኋላ ቤተሰብ እንኳን በሆነ አጋጣሚ ማገናኘት ካለበት ማየት እንዳለ ለማወቅ ሊስት አውጥቶ የሽንድለር ሊስት የሚላል ሽንድለርስ ሊስት የሚለው ይሄ ሰውዬ ህይወቱን ሰውቶ ማለት ልክ አሁን ኦሮሚያ ውስጥ ወጣቶቹ እንደሚያደርጉት ድሬዳዋ ሌላም ቦታ የኦሮሞ ልጆች እንደሚያደርጉት እንዳሉት ማለት ነው በህይወታቸው ላይ ቁማር እየተጫወቱ ተጋሩን ለማዳን የሞቱ ልጆች ሁሉ አሉ ይሄ ሰውዬ ያደረገውን ያደረጉ ማለት ነው ይሄ ሰውዬ ምንም የሚመለከተው አይደለም ግን ስብዕና ሰው ስለሆነ ብቻ ነው ያንን ያደረገው ተሸለመበትም ተመሰገነበትም ታሪክ ነው የሰራው ይሄ ሰውዬ እናንተ አዲስ አበባ ቁጭ ብላችሁ አዲስ አበባ ዘራቅም እያላችሁ ቁጭ ብላችሁ ግን የትግራይን ልጅ እያስለቀንክ ያለ እኔ ነገ ሊመጣባችሁ ለሚችል ነገር ማለት ነው ሊመጣባችሁ ለሚችል ነገር እኔን አርገኝ ማለት ስላላወኩ ነው ምን ስላላልኩ ነው የምትሉት ነገር ምናልባት ዛሬ ላይ ህወሓት ወይም TDF እና ወቦ የት እንዳሉ አታውቁም ይሆናል ሰሜን ሸዋ ላይ ናቸው ያሉት አዲስ አበባ ተከባለች በኦሮሞ ልጅ ተከባ የተያዘችው አዲስ አበባ እናንተ የTDF እና የኦሮሞ ልጆች ምን ያህል ዙሪያችሁን ይዘው ሲፈልጉ እንዲ ማንቆርታችሁ ሊይዙ እንደሚችሉ እንኳን ክሉለስ ናችሁ በዚህ ሰዓት ያራዳ ልጅ ነኝ የምትል ማለት ነው ራሳችሁን ያራዳ ልጅ አይደል የምትባባሉት ያራዳ ልጅ ነኝ የሚል በጠቅላላ ያራዳ ልጅ ነኝ የሚል በጠቅላላ ዛሬ ላይ አራዳ ሆኖ ሰፈሩ ያለውን የሚያቀውን ተጋሩ ቤቱ ይደብቃል ልክ እንደ ሽንድለር ማለት ነው ጆዎቹን እንደደበቀ እናንተ ግን እኔ ስም መጥራት ይደብረኛል ለእናንተ እንጂ ምንም ባዶ ሰው እንዴት በዚህ ሰዓት 11ኛው ሰዓት ላይ ነገ ጧት አደጋ ሊደርስብህ እንደሚችል አስበህ ነግበኔ ብለህ እንዴት ይሄንን እንኳን አራዳ አትሆንም የከተማ ልጆች ሆናችሁ ማለት ነው እናቶች ምንድነው የሆኑት የአዲስ አበባ እናቶች ምንድነው የሆኑት ምንድነው እየሆኑ ያሉት ትልልቅናን የሚሉ ትላንትና ማን ነው ስሙን አምጡልኝ ዲሽታጊና ስቴጅ ላይ ወጥቶ ያንን ሲናገር ትልልቅ ሴቶች እንኳን ድምጻቸው እየተሰማ ያሉ ሴቶች የሚያጸይፍ ከእናት የማይጠበቅ የሄደው ልጇ ተመልሶ መምጣት አለ መምጣቱን ማታረቅ እልል ብላ የሸኘች እናት የልጇን መመለስ ሳታቅ እልል ትላለች ዘፈን ካልተዘፈነ ብላ ማለት ነው እልል ብላ ልጇን ወንድሙን እንዲገድል የምትልክ እናት ናት የአዲስ አበባ እናት ተገዳችሁ ሊሆን ይችላል ላይሆን ይችላል ግን ሁሉም ህዝብ አንድ ላይ ቢቆም ማለት ነው የምትፈራው መንግስቱ እንኳን ሆኖ ባንድነት ብትቆም አንተ ነህ የምታስፈራው አንተ ጉልበት ሊኖር ይችላል ልክ ዲሽታጊና ማይክሮፎን ይዞ ነው ጉልበቱን ያሳያቸው ማይክሮፎኑ የሱ ጉልበት እሱ ነው የነበረው ምክንያቱም አደባባይ ላይ ስለነበረ አደባባይ ላይ የወጣው ሰው በጠቅላላ አብሮት ቢቆም ኖረው ስንት ለውጥ ሊያመጣ ይችል ነበር መንግስትን ሊያስበረግግ ይችል ነበር ግን የአዲስ አበባ ሰው የመረጠው ምንድነው ስቲል ተስፈኛ እንደሆነ ስቲል ከጥፋት ኃይል ጋር መሰለፍ ለአዲስ አበባ አማራጭ የሌለው ምክንያታዊነት ሆኖ ስላገኘው ማለት ነው ነገ ጧት ይሄንን ብያችሁ ነበር እላችኋለሁ እንዲ ደረሰብን ትላላችሁ ዛሬ ላይ ማለት ነው እድሉ ያላችሁ ሰው የማዳንን ስራ ያልሰራችሁ ትህትና ያላደረጋችሁ ርህራሄ የሌላችሁ የሚሳደዱትን ካሳዳጆቻቸው ጎን ሆናችሁ የምታሳድዱ ሰዎች ነገ ዛሬ የምታሳድደው ከኋላ ሆኖ ሲያሳድደ ፊቱን አዙሮ ቢያሳድደ እንደዚህ ያደረጉን ብላችሁ ልታለቅሱ ነው ዛሬ ግን ኦፖርቹኒቲው ያላችሁ እናንተ ምንም የምትሰሩት ነገር የለም ከጥፋት በስተቀር
ከጥፋት ኃይል ጋር የተሰለፋችሁት። አብዛኛው የውጪ ሚዲያ አሁን ሲኤንኤን ላይ ብትሉ አልጃዚራ ብታዩ በየዩቲዩብ ላይ ያሉት ሪፖርተርስ ብታዩ በጠቅላላ ኢንክሉዲንግ the international community United Nations European Union በጠቅላላ መንግስትን እባክህ እያለ ሲጠይቅ እናንተ ከመንግስት ጋር ካንድ እሺ ሌላው ቢቀር ህወሓት እሺ ጸበኛ ጠላት ስለሆነ ነው ልትሉ ለስልጣን ስለሆነ ልትሉ ትችላላችሁ። እንዴት ዓለም በሙሉ ምን ለማግኘት ብሎ ከህወሓት ገንዘብ ከህወሓት አገኛለሁ ብሎ ነው እየተሰራ ያለው። ሌሎቹ የሚጮሁት ያሉት ከህወሓት መቼም ጎልድ ማይን ናት እንደኔ የሚገርመኝ ማለት ነው። በአብዛኛው ይሄ ጽንፈኛ የሆነ አስተሳሰብ የሚያስበው እቺ የድሮዋን ኢትዮጵያ የሚመኛት ይሄ ምን እንደሆነ አላማው ራሱ ምን እንደሚፈልግ የማያውቀው ማህበረሰብ የሚያስበው ማለት ነው። ህወሓት ለሁሉ ዓለም እየከፈለች ነው ብሎ የሚያስብ ማህበረሰብ ነው። ትላንትና አይታችኋል ሲኤንኤን ላይ ከቤኪ አንደርሰን ጋር የነበረ ኢንተርቪው አለ። ስለሱ እናወራለን። የትግራይ ህዝብ ባንዳ ነው ለምትሉ አዲስ ሬቶሪክ ደግሞ የጀመራችሁ አላችሁ። የትግራይ ህዝብ ባንዳ ነበር፣ በጣሊያን ጦርነት ጊዜ ባንዳ ነበር የምትሉ ማለት ነው። ባንዳው ማን እንደነበር እንደ ዛሬ ሶሻል ሚዲያ ባልነበረበት ሰዓት ዛሬ እንኳን ይሄ ሁሉ ሶሻል ሚዲያ እያለ ይሄ ሁሉ ኢንፎርሜሽን እያንዳንዱ ሰው ካለበት ቦታ ኢንፎርሜሽን እያወጣ ባለበት ሰዓት የምትክዱ ሰዎች ማለት ነው። እውነትን የምትክዱ ሰዎች የዛሬ 100 ምናምን ዓመትማ የዛሬ 200 ዓመት የተሰራ ትግራዋይ ያልሰራውን አለ ብትሉ የሚገርመን አይደለም። ምክንያቱም ታሪኩን በሙሉ ያጻፋችሁት ከናንተ አንግል ኦፍ ሬቶሪክ ስለሆነ በእናንተ እይታ ስለሆነ የተጻፈው እንደምትፈልጉት አርጋችሁ ስለሆነ የራሳችሁን ድርሳን የጻፋችሁት አይገርመንም። ዛሬ ዓለም አፍጥጦ እያየው የሚሰራው ስራ በሳተላይት እየታየ የሚደረገው ነገር ሁሉ እያንዳንዱ ሰው በስልኩ እድሜ ለሞባይል ስልክ እድሜ ለህወሓት ባስገባው ስልክ እየተጠቀምክ ማለት ነው። እየተጠቀምን ብዙ ኢንፎርሜሽን እየወጣ የሚክደው ሰው እውነትን የሚክድ ክርስቶስን ማለት በአደባባይ ላይ ክርስቶስ የእግዚአብሔር ልጅ መሆኑን በስንት ተአምራት ሰርቶ ስንት ነገር አድርጎላቸው ክርስቶስን ወንበዴ ብለው በርባን ይፈታ እንዳሉት ሁሉ ዛሬ ኢትዮጵያ እውነትን እያሰቀለች ሐሰትን እውነት ነው ብላ ወደፊት ይዛ የምትቀርብ አገር ሆና ነው የቀረበችው። ይቺ የክርስትና እምነት መሰረት የምትባል አገር ማለት ነው። የትግራይን ህዝብ እንደ ክርስቶስ ነው እየሰቀላችሁ ያላችሁት። እውነትን እንደ ክርስቶስ እየሰቀላችሁ ነው። በ21ኛው ክፍለ ዘመን ያው ማስረጃ ባለበት ምድር ባይን ሰው ማስረጃ አይቶ ያየውን ማስረጃ እኔ ማስበውን ስለማይገልጽ አልቀበልም፣ ውሸት ነው። እንግዳውስ እኔ የምፈልገው አብይ እንዲመራኝ ስለሆነ አብይ ለኔ ጣዖት ስለሆነ እውነት ብትሆን አልፈልግም። እኔ የፈለኩት ጣዖት እንዲመራኝ ነው እውነት። ምክንያቱም እውነት ክርስቶስ ነውና እውነትን ከካድክ ምድረ ክርስቲያን ነኝ ባይ ሁሉ ምድረ ሃይማኖተኛ ነኝ ባይ ሁሉ እውነትን ከካድክ ፈጣሪህን ነው የካድከው። ስለዚህስ ልክ እንደካሁኑ ለእውነት ከመመስከር ለህወሓትና ለቲዲኤፍ እውነት ቆመ ከመመስከር ማንን ትመርጣለህ? ለሰይጣን ብሰግድ ይሻለኛል ትላለህ። ልክ አንዱ ቆብ የደፋ ልብሰ ተክህኖ የለበሰ ሰይጣን እንደተናገረው ማለት ነው። ትክዳለህ እንደዛ። ግን ነገ ጧት አይ ጋራንቲ ዩ ነገ ጧት ህወሓት አዲስ አበባ ስትገባ የህወሓትን እግር የሚልስ ማአት ሰው ነው የሚመጣው። ለምን? ለነፍሱ የሚሳሳ ስለሆነ ማለት ነው። ባንዳ ማለት ያ ነው ለኔ። ባንዳ ማለት እውነትን እያወቀ እየካደ ከኃጢአተኛ ጋር የሚቆም ከገዳይ ጋር የሚቆም
አሁን እነኚህ ሰዎች አፋለን ብለው ማለት ነው አፋለን ብለው ትግራዋዮችን የዛሬ ስንት አመት በ1933 ምናምን በ1900 ምንድነው 33 ምናምን ትግራዋዮች እንዲያደረጉ ብለው ነው የ33 አይደለም በ1888 መሰለኝ በፈረንጆች ያሉ ሰዎች እንዴት ነው ዛሬ ድፍረት ኖሯቸው ከህዋት ጋር አሚን ከህግደፍና ከኤርትራ መንግስት ጋር ከባንዳ ጋር አሚን ከኢትዮጵያ ጠላት ጋር ቆመው የገዛ ህዝባቸውን ያስወቁ ደሞ ትግራዋይ ባንዳ ነው ብሎ ሲሉ በጣም ያስደነግጣሉ አንዴ አበራን ልጋብዘው ፍሬንድስ ሪኩዌስት ልከልሃለሁ ካልሆነ በስልክ ልደውልልህ አበራ በስልክ ልደውልልህ በሜሴንጀር አበራ ሄሎ አበራ ሄሎ ይሰማሃል በቃ ላይቭ ነው በስልኬ ያስገብቻለሁኝ ኦኬ በቃ እንኳን ደህና መጣ ርዕሱን አይተኸዋል አይደለ ማለት ለማልክት ለአዲስ አበባዎች ነው አንዱ ትልቁ በትግራዋይ ላይ በሚያደርጉት እሺ እና ምንድነው መሰለ በጣም ብዙ ሰው ያስያዙ ነው ያሉት እኔ አንዳንድ ልጆች ራሳቸውንም ህይወታቸውን ያጠፉ አሉ ሚላለ በጣም ማለት ይሄን ነገር ለመቀበል በጣም ስለከበዳቸው ማለት ነው ተጋሩ ነው ማለት እንደገና ደግሞ አንዳንድ ደጋግ ሰዎች ማለት ደጋግ ማለት ያው ከጊዜው ሁኔታ ነው እንጂ ደግነት ሰው መሆን ነው ይሄ ለኔ ሰው የሰው ልጅ ሰው ሲሆን ለተጎዳ መጠጊያ ይሆናል ለተሰደደ መጠጊያ ነው የሚሆነው እንጂ የተሰደደን መልሶ አያሳድድም ለአሳዳጆቹ መልሶ አይሰጥምና እወቁበትም ለማለት ነው ገባ ነገ ጧት ብዙ የተበደለ ማህበረሰብ አንድ ነገር ቢያደርግባቸው እነኚህ ሰዎች ሰው ደግሞ ያው የሰው ለቅሶ መቀማታቸው አይቀርም by the way አድ ያረኩ ነው ሪኩዌስት መጥቷል እና እስኪ ገባ ድረስ እኔ እንትነላችኋለሁ ትላንትና ቢልለኔ ከሱ በፊት እንትን ልበላችሁ አንድ ኢንተርቪው ላሰማችሁ ስለ ትግራዋይ ምንነት ከዚህ በፊት very tragic state news channel 24 ላይ ቀረበ between the central government and especially the people of Tigray, the TPLF, of the country, the future of the system there. The current Prime Minister Abiy Ahmed wanted to create a centralized system, while the Tigrayans who used to lead Ethiopia from 1991 to 2018, so their concept of Ethiopia is of a rather decentralized ethnic federation. And beyond those abstract concepts, there is a clash about the very future of the country. And this is what's going to determine, amid all the chaos, the future of Ethiopia. It's not a question of very existence of Ethiopia. The concept is there,
Ethiopia is there for 2,000 years. It will continue to exist. But what would be the internal order? This is what is now in question. Seeing a major change here. There was, as you mentioned, Tigrayan political dominance for decades in the country, despite them being a minority, a relatively small minority of the tribal tribes, the people, the population in Ethiopia now. But Prime Minister Abiy Ahmed, the shocking part about this seemed to be he went to war virtually right after winning the Nobel Peace Prize, albeit for the situation with Eritrea. This clearly signals a big turn of events. Was this predicted? Did you see any? Did the experts see this coming in some way? This level of discord. Well, with all due modesty, I thought this what will happen because as a student of Ethiopian history for 5 decades now, I know what is the power of the people of Tigray. የሚያወራው ሰው ለ50 ዓመት ታሪክ ያጠና ሰው ነው ስለ ኢትዮጵያ ማለት ነው። ስለዚህ ይሄ ዝም ብሎ ብድግ ብሎ እንደማንኛውም አንድ አቨሬጅ ኢትዮጵያዊ ብድግ ብሎ የሚያወራ ሰው አይደለም። በጣም በሪሰርች በተጠና ነገሮችን አጥንተው ብዙ ነገር ተደርጎ ቦታው ድረስ በመሄድ ብዙ ነገር በማድረግ ከዛ ደግሞ አልፎ ተርፎ በሌሎች ኮንትኖቻቸው የነሱ አይነት ጥናት በሚያደርጉ ሰዎች ሪቪው የተደረገ በዛ ነው። ዝም ብሎ ከመሬት ተነስቶ አይደለም ይሄ ሰው የሚያወራው ነው። ስሙት። Their pride and their abilities, they are on the stage as leaders of the country from immemorial time. And Abiy Ahmed how did they accomplish this, though, to jump in? How have the Tigrayans, being so vastly outnumbered and outgunned, how have they turned the table on the central government? Well, they are very proud, well-armed, very much experienced militarily. They were the people who defended Ethiopia all throughout We start off this edition now with the latest centuries. The major battles for the existence of Ethiopia occurred in their territory, and they even Mussolini, when he invaded Ethiopia in 1935, and went around Tigray, didn't dare to enter this mountainous citadel. But Abiy, if I were his advisor, I would concern here a bit, bringing the local politics. Israel's Ethiopian community, which is divided between the Tigrayan and the Amharic people there, are concerned about the remaining some 8,000 or so people in Ethiopia, Jews who are trying to get to Israel. Do you think that will now be an expedited issue given the ongoing conflict there? I share the emotions of the Ethiopians here, the Beta Israel community. Of course, they are worried about their families over there, but it's not a matter of saving the Jews. Nothing to do with the Jewish element, which is really very marginal in today's Ethiopia. And to put I thought this what will happen to the map of the country from immemorial times. And Abiy Ahmed, being overly ambitious, wanted በሚፈጸምበት ሀገር በዚህ ፍጥነት አድቫንስመንት ካለ ኦፍ ኮርስ ትፈራለ። ሜትሮፖሊታን ነው አዲስ አበባ። አንድ ነገር ቢፈጠር ብዙ ልቂት ነው ሊመጣ የሚችለው። መውጣት የማይችሉበት ደግሞ እንትን ማድረግም አትችልም። ህዋት መቼ ይገባል የሚለውን ነገር ራሱ ለማውቃት አትችልም። ስለዚህ ምን ማድረግ አለባቸው? አንፕሬዲክተብል የሆነ ሰዓት ላይ ህዋት ቢገባና አብይ ወጣለው ብሎ የማይወጣ ከሆነ ብዙ ልቂት ስለሚመጣ ፎሬነሮቹ ባላቸው አምፕል ታይም መውጣት አለባቸው። ስለዚህ ነው እንዲወጡ ያ ነገር የተነገረው ማለት ነው። ይሄ ደግሞ ለኢትዮጵያ ብቻም አይደለም። የትም ቦታ ላይ ወረ ብትፈልጉ ካቡል በሉ አፍጋኒስታን ኤኒዌር እንዲህ አይነት ነገር የሆነች ነገር ጥርጣሬ ሲኖር እንዲወጡ ነው የሚመከረው። ይሄ አዲስ ነገር አይደለም። እሷ
አጋነነችው ማለት አጋነናችሁት ብላ ለአጋነነችው የበለጠ your words because I've given you a chance to say your bit. Our work, our reporting was conducted carefully and methodically by CNN's highly experienced team in the region and elsewhere. We stand by its findings as well as the language used in our reporting, which we believe is fully justified. Here's a question to you. There are a number of media organizations, including CNN, currently in Ethiopia, who are not being allowed to report, not being granted accreditation from the government. What is the reason for that? And why? Why, if you want the story told, are you not allowing those organizations, including CNN, to try to do their work? That is the disinformation that is being perpetrated, Becky, and I dare say this because I also deal directly with some of the media. Hold on. You wanted to have what is this information? We have a team trying to get to work on the ground. Hang on, yes. But don't accuse us of disinformation. Are you suggesting that we don't have a team that's trying to report on the ground? With respect. Your team is on the ground, but your team did not come into the country, or some members of your team did not. Oh, I'm sorry. YouTube ላይ ስላልሆነ ይዘጋብኛል። Becky Anderson. To finish. Not being granted accreditation from the government. What is the reason for that? And why? Why, if you want the story told, are you not allowing those organizations, including CNN, to try to do their work? That is the disinformation that is being perpetrated, Becky, and I dare say this because I also deal directly with some of the media. Hold on. You wanted to have what is this information? We have a team trying to get to work on the ground. Hang on, yes. But don't accuse us of disinformation. Are you suggesting that we don't have a team that's trying to report on the ground? With respect. Your team is on the ground, but your team did not come into the country, or some members of your team did not come into the country by following the due process. I was informed, or some members of the government were informed of CNN being on the ground and asking for accreditation. The accreditation process. Are you prepared to have them work on the ground and get accredited so that they can tell the story? You would have to allow me to finish. This is not a hostile environment to the media at all. There are so many other media. ላለመመለስ አሁን ቢመጡ የሲኤንኤን ሪፖርተሮች ወይም ኢንቨስቲጌተሮች ቢመጡ ታስገባላችሁ ብላ ሁሉ ነው የጠየቀቻት። let me finish አለች። አሁን ስትዘጋ ማለት ነው ጥያቄውን of course እንፈቅዳለን ብላ ከዛ ወደ ፖይንቷ መሄድ ስትችል let me finish ማለት ልጨርስ መናገር የጀመርኩትን ልጨርስ ብላ ያንን ወደ ዳር ነው ያስወጣችሁ። ምክንያቱም ስለማያደርጉ እነኚህ ሰዎች ምንድነው ጥያቄዋ? የሲኤንኤን አሳይመንት ይዘው የሄዱ ኢንቨስቲጌተሮች እንዳይገቡ ተደርገዋል። እንደገና ደግሞ እንዳይገቡ ከመደረጉም ባሻገር ደግሞ እንትንም ሊሰጧቸው ማለት ፈቃድ ሄደው እዛ በቦታው ተገኝተው ሪፖርት እንዲያደርጉ እውነት እንዲወጣ እንዲያደርጉ ፈቃድ ራሱ አልሰጣችሁም ብላ ነው የምትጠይቀው። እናንተ ብቻ አይደላችሁም ብዙ ሌሎች ሪፖርተሮችም ይመጣሉ የሌላ ኒውስ ሚዲያ አውትሌት ምናምን አለች። ኦኬ እሱን ታውቁት እሷ ያንን ትበል። እኛ ግን ማለት ነው እንደ ኢትዮጵያዊ ይቺ ሴት ውሸታ መሆኗን የምታውቁት የትኛው የኢትዮጵያ የኒውስ ሚዲያ ተፈቅዶለት ማለት ነው ያ አገር በቀል ሆኖ አሁን ለምሳሌ እኮ ማን ነው ኤልያስ መሰረት ጽጌ ያለው ለምሳሌ የኤፒ ሪፖርተር ማለት ነው እሱ በኢንተርናሽናል ደረጃም ብዙ ነገር የሚያደርግ ሰው ነው። ኦፍ ኮርስ የሱም ንጹህ የሆነ ጋዜጠኝነት ስራ እኔ I have a question ምክንያቱም አንዳንድ ነገር ስላየው ከዚህ በፊት ቢሆንም ግን ማለት ነው ሪፖርት ይደረግ ከተባለ መንግስት ራሱ እንዲያንን ነገር ሲፈጸም በተለይ ጄኖሳይድ እንዲያንን ነገሮች ህዝብ እየተበደለ ነው የሚል ነገር ሲነሳ አንተ ንጹህ ከሆንክ
ሁሉንም ነው ከፍተህ የምታስገባው ማለት ሪፖርተር ታስገባለህ የራስህንም ትከታለህ አብረህ ከተህ እውነት እንዲወጣ ነው የምታረገው at any point ሰዎች እንዳይታወቅባቸው የሚፈልጉትን ከሆነ ይሻሻሉ ይደብቃሉ ስለዚህ ይቺ ሴት ምንድነው ያረጋች ያለችው አንደኛ ሲኤንኤንን አጋጣሚውን አግኝታ ለማዋረድ ነው ሚዲያ ላይ by the way በጣም ruthless የሆነች በጣም ኮልድ የሆነች ሴት ናት ይቺ ሴት ብዙ ጊዜ ኢንተርቪዋን ንግግሯን ካያችሁ በእርግጠኛነት ይቺ ሴት ራሷ ለትግራይ ያላት ጥላቻ ፊቷ ላይ ታነቦታላችሁ በጣም ጨካኝ ሴት ናት ሴት ሆና ነው የምነግራችሁ እና of course ለሱ መተራራት የሱ አፈንጉስ ነው ይቺ ሴት አፈንጉስ ይሄ ምንድነው ስፒከር ኦፍ ዘ ሃውስ የሚባል ይቺ ግን ደንበኛ አፈንጉስ የአብይ አንደበት ምላስ ናት የልቡን እሱ ራሱ ያላሰበው ነው ጨምራ የምትነግርለት በጣም ይቺ መጨረሻ ላይ ራስ ህግ ፊት መቅረብ የሚገባት ግን unfortunately የምትወጣ ሴት ናት ከሚወጡት አንዱ አራት ይቺ እና ምን ልላችሁ ነው ኢቭን ነው የውጭውንም ባታስገባ የሀገር ውስጥ አገር በቀል የሆኑ ሚዲያዎች ገብተው እንዲዘግቡ ማድረግ ይቻላል ቢሆን ኖሮ ህዝብ ምን ያህል እልቂት እየተፈጸመ እንደሆነ በተለይ ደግሞ የትግራውን ተውት የትግራውን በደልትታችሁት እያንዳንዱ ወደ ትግራይ የዘመተ የኢትዮጵያ ሰራዊት እልቂት ማለት ነው የረገፈው ከታየ ጦርነቱ ባጭር እንደሚቀጭ የሰውዬ ጠንቅቆ ያውቃል ስለዚህ ምን ማድረግ ነበረባችሁ መደበቅ ነበረባችሁ መጀመሪያ ላይ እንደው የህግደፍ ሰራዊት ይቀብር ሁሉ ነበርኩ ብዙ ከመሬት መንገዱ ሁሉ ሬሳ በሬሳ ሆኖ ማለት ነው የትግራይ ወጣቶችን ሁሉ እኮ እንዲቀብሩ ያደርጓቸው ነበር ለመደበቅ እሱ ብቻ አይደለም ቀብረው ራሱ የተጋሩ የገደሏቸውን ቀብረው ቆፍረው ራሱ ደግሞ አውጥተው አማራ ገለው ባንድ ቦታ ቀብረዋቸው አገኘን ብለው ሁሉ ያዋሹበት ጊዜም ነበር ካስታወሳችሁ ምን አይነት ውሸታሞች እንደሆኑ ማስረጃ እንዳይወጣ ሚዲያ የከለከለች ሴት አሁን ብድግ ብላ እንትን ማለት ዲው ፕሮሰስ ስትመጡ ማሟላት ያለባችሁ ነገር አሟልታችሁ እንትን እስካላችሁ ድረስ ምንም የሚከለክላችሁ አይኖርም ግን ምንድነው ያው የተከለከላችሁበት ምክንያት አንዱ ያ ማሟላት የነበረባችሁ ስላላሟላችሁ ነው እውነተኛ መንግስት ቢሟላም ኦቨርራይድ እንኳን አድርገህ መላክ ትችላለህ በቃ ይሄ ነገር ያገር ጉዳይ ስለሆነ ለስ ኦቨርራይድ እንትን ዶክመንቴሽን እንላካቸው ብለ ልካ እውነት እንዲወጣ ነው የምታረጋው ችግሩ ግን እውነት በእነሱ ወገን ስላልሆነች ጉዳቸው እንዳይታይ የሚሰሩት ስራ ኢቭን የሰራዊታቸው ማለቅ ብቻ ሳይሆን በዛ ሰዓት የኤርትራ ሰራዊት እየገባ ስለነበር እያስገቡ ስለነበር የሌላ ሀገር ሉዓላዊ ሀገር መሬት ላይ ገብቶ የሌላ ሀገር ሰራዊት እየተዋጋ እንደሆነ ይሄ ሁሉ ሚስጥር እንዳይወጣባቸው ነው ሚዲያ ሲከለክሉ የነበረው not only that ኢንተርኔት የዘጋ ምንም አይነት ኤሌክትሪሲቲ በሙሉ ያጠፋው ለምን ይመስላችኋል any kind of communication እንዳይኖር ሚስጥር እንዳይወጣ ኢንተርኔት ካለ መብራት ካለ ስልክ ይሰራል ኢንፎርሜሽን ልታወጣ ትችላለህ ብዙ ነገር ልታረግ ትችላለህ ኢንተርኔትና መብራት ስታጠፋ ግን ስልክ ሁሉ ባትሪ ይሞታል ኢንተርኔት የለህም ፎቶ ማንሳት አትችልም ለኢንፎርሜሽን በስልክ እንትን ለምንለው ማለት ነው these days ማንንም ሰው ካሜራ ይዘው አይደል በስልካችን ነው ስለዚህ መብራት ከሌለ ኢንተርኔት ከሌለ ምንም አይነት ማስረጃ ኮሌክት ልታረግ አትችልም ስለዚህ ምንድነው ለሲኤንኤን እና ለሌሎች ኒውስ አውትሌትስ ፈቃድ መስጠት የሚፈልግ መንግስት ቢሆን ኖሮ ኢንተርኔቱን ማጣፋም ነበር የሲኤንኤን ሪፖርተሯ ይሄን ሁሉ መጠየቅ ትችል ነበር ይሄን ሁሉ ሲዘጉ ለምን ህዝቡ ራሱ የሚያውን እንኳን አንስቶ ትራንስሚት እንዲያደርግ ኢንተርኔት ለምን ክፍት አይሆንም ነበር ለምን ብትሉ ከምግባቸው በላይ እነሱ እነኚህ ነገሮች እንዲያጠፉ ያስደረጋቸው ኢንፎርሜሽን እንዳይወጣ ነው በቃ ሌላ አይደለም ይሄ ቀላል ነው ለማወቅ ግን ጨምራችሁ ስሟት that have entered the country. There are other media entities that have requested and been facilitated entry into the country, into the region that they wanted to cover these stories at. However, for the amount of blame that the Ethiopian government
is, admonished for not allowing media, you never hear about the media that actually do enter a report, and you don't hear about the media entities that have been granted accreditation, but their own headquarters tell them not to actually enter to the country. So these are also, stories that need to be at the forefront. Okay, let's try and get to the bottom of what is going on here, because everybody wants the best for Ethiopia. I know you will agree with that. Certainly, we're just trying to get our work done and get to the bottom of what's going on. So let's do this. UN Secretary General Antonio Guterres has called for unrestricted access to Tigray, to Amhara and Afar, saying that no convoys with supplies had entered Tigray since October the 18th. I have heard this from numerous agency sources. What will it take for the Ethiopian government to facilitate access and end what the UN has called a man-made crisis? Let's start with that, and then we'll get into the politics. Sure, Becky, humanitarian concerns are equally as important for the Ethiopian government. So the portrayal of the government as a demagogue with no interest in the well-being of its own people throughout the country is erroneous, and it's not right. That is why it invested up to 100 billion birr in humanitarian assistance and infrastructure repair in the Tigray region. Until the Tigray region, which is the end of June 2021, we're just trying to get our work done and get to the bottom of what's going on. So let's do this. UN Secretary General Antonio Guterres has called for unrestricted access to Tigray, to Amhara and Afar, saying that no convoys with supplies had entered Tigray since October the 18th. I've heard this from numerous agency sources. What will it take for the Ethiopian government to facilitate access and end what the UN has called a man-made crisis? Let's start with that, and then we'll get into the politics. Sure, Becky, humanitarian concerns are equally as important for the Ethiopian government. So the portrayal of the government as a demagogue with no interest in the well-being of its own people throughout the country is erroneous, and it's not right. That is why it invested up to 100 billion birr in humanitarian assistance and infrastructure repair works in the Tigray region. ሰማችኋት አይደለም 100 ቢሊዮን የኢትዮጵያ ብር አለች ለኢንፍራስትራክቸር እና እንደገና መልሶ ለማቋቋም እንደተመደበ መንግስት መድቦ ነበር ሲሪየስሊ እኛ አሁን ተራሳላችሁ እንዴ አብይ አህመድ ራሱ አደባባይ ላይ ወጥቶ መቀሌን ተቆጣጣርን ካለ በኋላ ምንድነው ያለው ለዚህ ጦርነት 100 ቢሊዮን ዶላር 100 ቢሊዮን የኢትዮጵያ ብር ነው የጠፋው እንግዲህ በ3 ሳምንት ውስጥ ነው መነግራችሁ ያንን 100 ቢሊዮን ብር ምንድነው ያለች ያለችው ለሲኤንኤን ስትናገር 100 ቢሊዮን ዶላር አሎኬት አድርገን ነበር ለትግራይ ለመልሶ ማቋቋምና ለእርዳታ የቱ ጋር ነው እኔ አንደኛ ነገር የማይረዳኝ ምንድነው ለመጀመሪያው ህወሓት እስኪገባ ድረስ ማለት ነው ህወሓት ተመልሶ ቲዲኤፍ ተመልሶ ትግራይን እስኪቆጣጠር ድረስ የትግራይ ህዝብ ረሃብ ላይ ነው ምንም እየተደረገለት አልነበር ቲዲኤፍ ከወጣ በኋላ እንዴት ነው የትግራይ ህዝብ ምንም አይነት እርዳታ በዩናይትድ ኔሽን በወርልድ ፉድ ፕሮግራም እና በዩኤንዲፒ ምናምንና ዩኤስኤድ ሊላክለት የሚችል ነገር መግባት ያልቻለው ለምንድን ነው ምክንያቱም የቲዲኤፍ ሰራዊት በዛን ሰዓት በአፋር በኩል አልነበረም በምንም አልነበሩም ከመቀሌ ወጣው ምናልባት ወደ ዌስት ሳይድ ኦፍ መቀሌ ውጪ and the outskirts of መቀሌ ምናምን ነበሩ ስለዚህ on the other side በአፋር አድርጎ መግባት የሚችል ነገር ምክንያቱም I remember exactly በምስራቅ ትግራይ በኩል ከላይ የህግደፍ ሰራዊት አክሰስ የሚገባበት ነው የነበረው ከታች ደግሞ በአፋር በኩል ያቢ ሰራዊት ነው የነበረው ስለዚህ በዛ በኩል ነገሮች ወደ ህዝብ የማይዳረሱ ከሆነ ይሄ የሚነግራችሁ ቀላል ምንም ማስረጃ እንኳን ሳትፈልጉ ታይሚንጉን ካያችሁ እነ አብይ የትግራይን ህዝብ በተቆጣጠሩበት በዛች ሳምንታት እንኳን የትግራይ ህዝብ ምንም አይነት እርዳታ አልደረሰውም ስለዚህ ከዛ በኋላ እንኳን ህወሓት ወይም ቲዲኤፍ ተመልሶ ገብቶ ነገሮችን ከተቆጣጠረ በኋላ እኛ አይደለንም ቲዲኤፍ ነው ብሎ ለማለት ይሄኛው በጣም በቂ ማስረጃ ነው ከዛ በላይ ደግሞ
ጦርነቱ ሳይከፈት ለ3 አመታት በአማራ በኩል የነበረ መንቀሳቀሻ መንገድ የተዘጋበት ህዝብ ነው እሱን በምን ማስረጃ ነው አልተዘጋበትም የትግራይን ህዝብ ማስራብ የጀመሩት ጦርነት ሲጀመር አይደለም ነኝ ሰዎች አብይ እግሩ ከረገጠ ጊዜ ጀምሮ በአማራ ክልል መንገድ የተዘጋበት እንዲራብና እንዲጣማ ምንም ማለት አክሰስ እንዳያገኝ ነው በዛ ሰዓት ወተት ለህፃን ልጅ ማግኘት አንድ ፕላስቲክ ወተት 200 ብር ምናምን የሚሸጥበት ጊዜ ነበር ለአንድ ህፃን ልጅ ማለት ነው በዛ በኩል ስለተዘጋ ስለዚህ እንዴት ብለህ ነው ዛሬ ላይ አይደለም 100 ቢሊዮን የኢትዮጵያ ብር ውሸቷን ይቺ ሴት ማስረጃ አቅርቢ ብትላት ምናልባት ለጥፋት ሲያወጡት ብሩን ለመልሶ ማቋቋም እያሉ በእንደዛ አይነት ካላወጡት በስተቀር ምንም ማስረጃ ሊኖራቸው አይችልም ይሄ ለሚሊተሪ ሎጂስቲክስ እና ለሌላ ለድሮን ለህግደፍ ሚሊተሪ በየወሩ $5 ሚሊዮን ነው 5 ሚሊዮን ዶላር የሚከፍል የነበረ መንግስት ነው ለሱ ወጣ እንጂ ለትግራይ 5 ሳንቲም አብይ አህመድ አላወጣም አንድ ሁለተኛ አብይ አህመድ ባንደበቱ የተናገረው ምንድነው ለትግራይ ወደ ትግራይ የሚሄድ እርዳታ ማደርግበት አንዱ ምክንያት በደርግ ጊዜ ደርግን ያሸነፉት አንዱም ትልቁ ለህወሓት የጠቀማት በዛ ሰዓት ብሏል ለህዝብ የሚመጣ እርዳታ እነሱ የሚያገኙት ስለነበረ ነው ስለዚህ ይሄንን ወርና ገና ለዳት ሀፕን ብሎ ባንደበቱ ተናግሯል ይሄ ቪዲዮ ላይ የሚገኝ ነገር ነው ስለዚህ ይሄንን የተናገረ ሰው if you ነገሮችን ካገናኛቸው ህወሓት በፊትም አንሰራርታ ለማሸነፍ የበቃቸው በእርዳታ የሚመጣ እህል ተጠቅማ ነው ብሎ ካለና ይሄንን ወና ገና ለዳት ሀፕን ያለ ሰው በአማራ ክልል መንገድ ሲዘጋ ምንም ያላደረገ መንግስት የፌደራል መንግስት ድንበር ሲዘጋ ምንም ያላደረገ 3 ሳምንትና ከዛ በላይ የትግራይን ህዝብ ምንም ሳይረዳ ኢንፋክት ሲወጡ እነሱ ባሉበት ሲያዘርፏቸው ያው በባዕድ ሰራዊት ሲያዘርፏቸው የእናቶች ወርቅ እንኳን ሳይቀር ብዙ በደል የደረሰበትን ህዝብ የውጮቹ ማስረጃ ያገኙን ብለ ልትዋሽ አትችልም ምክንያቱም እያንዳንዱ ሰው ኤክስፒሪየንስ ያደረገው ነገር ነው እያንዳንዱ ሰው ቤት ብዙ ስቶሪ ነው ያለው እያንዳንዱ ሰው ቤት ብዙ ኢንተርቪው ይመጣል ወደፊት አብይ ከወረደ በኋላ ይሄ ሁሉ በሚሆን ሰዓት ወንጀለኛው ማን እንደሆነ ንጹህ ማን እንደነበር ሁሉም ይለያል ግን እኛ ምን ውጪ ያለ ነው እንዴት ነው ትሬንዶች ማየት ማንችለው እንዴት ነው ቆም ብለን ግራና ቀኝ ለምን እንደሰው አናይ ምን ቢያደርግ ነው ይሄ ማህበረሰብ ይሄ የትግራይ ምን ስላደረገ ነው ይሄን ያክል እስከ መቃብር የምትፈልገው ምን ስላደረገ ነው ራሱን ችሎ ስለኖረ ሳትረዳው እኔ ቆይ ይገርመኛል በሴፍቲ ኔት ህወሓት ሳይረዳቸው ወይም የነበራቸው አስተዳደር ለትግራይ ህዝብ ሳይጠቅም ዓለም ባለመጥቀሙ የተነሳ በሴፍቲ ኔት የሚተዳደር ስንት ህዝብ በነበረባት ምድር የምትቀኑት ምን ስለሆነ ነው የትኛው ምናችሁን ስለነካ ነው የሚያሳዝነኝ እሱ ነው እንደገና ሲታማ እንዳልነበረ ምን ወደ ቀበሌ ምንድነው ምን ወደ መቀሌ እየተባለ ሲተረትባቸው የነበሩ ሰዎች ድሮ ትግራይ ሁሉ ነገር ወደ ትግራይ እስክትለማ ሌላው ሀገር ይድማ እየተባለ ስንት ሲወራባት የነበረው ዛሬ ግን ህወሓት እኮ ለትግራይ ህዝብ አልጠቀመም ይላሉ መልሰው ፖለቲካው እነሱ ለሚፈልጉት አቋም ሲመቻችላቸው ህወሓት ለትግራይ ህዝብ ያሰቡ ለማምሰል ህወሓትን ለመጉዳትና ስም ለማጥፋት ሲሆን ይጠቀሙበታል የትግራይን ህዝብ ደግሞ ለእንትን ለማለት ሲሆን በፊት ሁሉ ነገር መቀሌ ፓሪስ አድርገው ያስቧታል ምንም በሌለበት ሄዶ ባይናቸው ባላዩት ነገር ማለት ነው ይሄ ህዝብ መቼ ነው ከእውነት ጋር የሚታረቀው መቼ ነው ለለስ እንስማት ጨምረን የዚህ ታሪክ አልቅም Until the National Defense Forces had withdrawn out of the Tigray region, which is the end of June 2021, the Ethiopian government had allocated or was covering up to 70% of humanitarian assistance. After the exit of the National ምናደድ ማለት መልስ ስለሌላችሁ ለምን ስትነግራቸው አንተን እምቢ ያሉ ሊያደርጉ ፈልገዋል ምክንያቱም ትክክል ይሆኑ ስለመሰላቸው
ከዛ ግን እሳቱ ሲበላት ነክታ ይልሽ ለዚህ ነው ነገርኩሽ ወይም ለዚህ ነው ነገርኩሽ ስትለው አሁን ሽንፈቱን ኤክስፒሪየንስ ስላደረገው ስህተት እንደነበረ ስላወቀ ምን ይሆናል ይናደድና ይሰድባል ያ ህፃን ልጅ በቃ እንደዛ አይነት ህፃን ልጅ ለምንድነው ምን ሆነው በመሰዳደብ አሁን ምን ነው የምታተርፉት እናንተ ስለተሳደባችሁ የምትቀይሩት ነገር አለ የሰው አስተሳሰብ ይቀየራል አይቀየርም አስተሳሰብ የሚቀየረው በንግግር በጠረጴዛ ዙሪያ እንደዚህ አይነት አስተሳሰብ አበይ ከህዋት ጋር ጸበኝነት ያለው ሲመስለው ቁጭ ብሎ መነጋገር ስላልፈለገ ጦር ከፈተ እዚህ መታችሁ ስትሳደቡ እናንተ መሳሪያ ቢኖራችሁ ካብይ የባሰ ልታረጉ የምትችሉ ናችሁ በግልፍተኝነት ማለት ነው ማለት ከአይምሮአችሁ ለምን ኢሞሽናችሁ ይቀድማችኋል ዕውቀት ሲያንስህ ነው ጭንቅላት ከማሰብ ይልቅ በኢሞሽን የመነዳት ላይ የሚደርሰው ብዙ ጊዜ የሳይክ ፔሸንቶ የሳይክ ይሄ የአይምሮ የኢትዮጵያ እንግዲህ የአማኑኤል ሆስፒታል እንደሚባለው ማለት ነው እዛም ሄዱ ብዙ ጊዜ ማለት ነው ትልቁ ችግራቸው ምንድነው ብሬናቸው በትክክል ፋንክሽን ስለማያደርግ ለዛ ነው መድኃኒት ላይ የሚሆኑት ግልፍተኛ የሚሆን ሰው ኮክ ቶሎ ብለ እንትን በጣም አንዳንዴ አንግሪ በጣም የሚሆን ሰው መድኃኒት ያስፈልገዋል ካልም የሚያረጋህ ማለት ነው እኛ ሀገር ግን ብዙ አድሬስ ያልተደረገ እንትን አለ የጤና እክል አለ በተለይ በሳይኪያትሪ ዙሪያ በጣም ሊሰራበት የሚገባ ብዙ ያልተሰራበት ብዙ ሪሰርች የሚያስፈልገው ብዙ ሰው አለ ሲናደድ ዲፕረስድ ሲሆን የሚሰራውን ማያቅ ወይስ ግን በመድኃኒት መስተካከል የሚችል ማለት ነው አንዳንዱ ደግሞ ከመድኃኒት በላይ በትምህርት የሚስተካከል ነው ምናልባት ማጆሪቲው በትምህርት መስተካከል የሚችል ነው ስለተሳደብክ ምንም ለውጥ አታመጣ ምናልባት የምታሳየው ያንተ የሰውነት ውሃ ልክ የት እንደሆነ like ባስተሳሰብ ደረጃ ሰው ከእንስሳ ይለያል አይደል እንስሳ የሆነ ነገር አታክ ያደረገው ከመሰለ ወይም ሲያየው ገና አታክ ያደረገኝ ነው ብሎ ሲያስብ ዘሎ አታክ ያደርጋል ላለመቀደም ስድብ የሚሳደብ ሰው እንደዛ ነው ገና ለገና ይሄ ነገር ለኔ ነው ይሄ እኔ ነካኝ ከማለት መልሶ መጥቶ what let's discuss እኔ ማቀውነታ ይሄ ነው ብለው ለመነጋገር ከመምጣት የሚቀድመው እንዲያነሱ ስድብ ነው ስለዚህ ይሄ መሳደብ የማንነትህን ነው የሚገልጸው እንጂ የምትሰድበውን ሰው አይደለም ሰው አንተን ነው የሚያይ በቃ አለቀ ሌላና ለምን መታተናገር አሁን እርግጠኛ ይሁን ሰው ካለ እዚህ ጋር የምትሳደቡ ሰዎች መታችሁ መናገር እኮ ነው ሰውን ለምሳሌ ሽማግሌ አሮጊት ምናምን ማለት ይሄ ማውረድ ነው ሰው ይመስላችኋል ሞኝነት ነው ለምሳሌ እናትና አባትና አክብር ተብለሃል አይደል ክርስቲያን ለሆንኩ ማለት ነው ሰውን አይተ ሽማግሌ ብለ ካል አባትህ ሜክ ሹር አባትህ ወጣት መሆኑን እርግጠኛውን መጀመሪያ የ18 አመት አባትህ የ18 አመት ወጣት ከሆነ አባትህን እንዳልነካ እርግጠኛ ነህ ማለት ነው እናትህ የ18 አመት ሴት ወይንም የ25 አመት ወይም ደግሞ ልጃገረድ መሆኗ ምናምን እርግጠኛውን የሌላውን በእድሜ ያሳነስክ ሲመስል በጣም ነውር ነው ሃይማኖትህን ራሱ እንኳን በትክክል ኤክሰርሳይዝ ማታረክ ሰው ነው ፖለቲካ ውስጥ ራሱ የምትገባው እንዲህ ብለህ ስትሳደብ የአሮን ልጆች ይመስሉኛል አይደለ አባታቸውን ያሳሳቱ ሴቶች ልጆች አሳስተው ትልቅ ሰው በአባታቸው ሰክሮ እርቃኑን ሆኖ ምን ያደረጉ ሴቶች እርቃኑን ሆኖ አይቶ የሳቁሰን ግፍ ነው የሆነባቸው ያስቀጣል በሃይማኖትም ያስከፍልሃል ዋጋ ስለዚህ ለምንድን ነው ወይ ከሃይማኖቱን ወይ ሰው ሁን የማይመች ነገር ከሆነ ደግሞ ተሳድበ መሄድ ቆሻሻ ጥለ መሄድ ነው ሌላ ነገር አይደለም ቆሻሻውን አውጣዋለን ግን ሰው ለምን ሰው አይሆንም መጀመሪያ ገና ለገና ጦርነቱን እየተሸነፍን ነው ከሚል ከወደቀ ሜንታሊቲ ተነስተ የሽንፈት ሲሰማ የምታደርገው ነገር ነው እናንተ አልኳችሁ እኮ እያንዳንዱ እንዲህ አይነት ሰው መሳሪያ ቢሰጠው ህዝብ የሚጨርስ ነው
ከዚህ አስተሳሰብ ደግሞ ካልወጣ ኢትዮጵያን አንድ አደርጋለሁ ብለህ ማሰብ በጣም ሞኝነት ነው። ኢትዮጵያን አይደለም አንተ ራስህ አንድ ሆነ መኖር አትችልም። ከአይምሮ ጋር ተታርቀ መኖር አትችልም። ምክንያቱም አንድ በትህ የሚያወራው ሌላ ህሊና የሚገስጽህ ሌላ እንኳን ከህዝብ ጋር አብረን ልትኖር ማለት ነው። ስለዚህ violence on each other. But what the Prime Minister and the government, the federal government of Ethiopia are asking is for all to be vigilant that the threat of TPLF is there because they are saying they want to take over, they want to attempt a coup, and they want to topple a government, a legitimately elected government, if I may say. Right, but Belani, I think you know what was written in that post was unequivocal. Look, he Prime Minister Abiy described war, and I quote him here, as the epitome of hell during his acceptance speech for the Nobel Peace Prize. Now he is presiding over a protracted civil war, effectively. And by the way, how concerned are you that this is going to get worse and this will ultimately become a civil war? Perhaps we're not there yet, but it looks as if we could be. What will it take to stop this? That is not true. So again, facts and the way that the narrative is being shaped by your media as well is important because that's not the case. The Prime Minister, so how would you describe it? Constitution to thwart off any attacks on the state, on the integrity of the state as well. The Constitution, if you're willing to go through it, declares that and puts that the Constitution on the Prime Minister. The TPLF is an organ that has been designated by our House of People's Representatives as a terrorist organization. በተወካዮች ምክር ቤት ህወሓት የቴሮሪስት ኦርጋናይዜሽን ነው ተብሎ ሌብል የተደረገ ነው ብላ ትላለች። አሁን እንግዲህ አስቡት የህዝብ ተወካዮች ምክር ቤት ማን ነው አንደበት አለኝ ብሎ ይሄንን ያብይን አስተዳደር ወጥቶ መቃወም የሚችል ሰው አለ? የለም። ማንም ሊቃወም አይችልም። ለምን? ያ ቃሉ የሚደርስባቸው። ስለዚህ እጅን አውጣ ተብለ ስትጠይቅ እጅን ብቻ ነው የምታወጣው። የዚህ አድሚኒስትሬሽን ፕሮብሌሞች በጣም ከላይ ከምናየው በላይ ስር የሰደደ ነው። በእያንዳንዱ በሃይማኖቱ ቤት ተይዘዋል። ለምሳሌ የከተማ ሀብታም ሰዎች የምትሏቸው በድግ ተብለው ራት ግብዣ አለ፣ ይሄ መዋጮ አለ፣ እርዳታ አለ ይባላሉ። ያዋጣሉ። ለምን? የሚደርስባቸውን ስለሚያውቁ። ያን ካላደረጉ ይገደላሉ ወይ ታሰራሉ ወይ ሀብታቸው ይወረሳል። ስለዚህ ያላቸው አማራጭ የተጠየቁትን ማድረግ ነው። ናዝመት ስትባል ሄደህ እጅን ትሰጥ ይሆናል እንጂ እሺ ብለህ ነው የምትዘምተው። ምክንያቱም የሚደርስብህ ነገር ስለምታውቅ ማለት ነው። ያው እንደዚህ መጻፋዩ እና አሁን ሃውስ ኦፍ ፌደሬሽን ብላ ኤቪደንስ ስትሰጥ ለነጮቹ ነው እንጂ እኛ ለህዝቡ የምናውቀው ነገር አለ። ውሸት እንደሆነ የምታወራው ይቺ ሴትዮ ማለት ነው። የማይሰሩትን ነው የምታወራው። If you remember, in end of June 2021, when there was a unilateral humanitarian ceasefire that was enacted, the opportunity for peace was there. This unilateral ceasefire that was taken by the government was paying heed to the suffering of our own people, and we need to also acknowledge that the people of Tigray are our own people as well. So heeding to the pains that they are undergoing because of the criminal tendencies and the power grab that is being pushed by a small criminal enterprise and a small clique, acknowledging that the unilateral humanitarian ceasefire was considered a joke by the PLF, and what you saw them is encroaching into two other regions, looting properties, destructing properties, killing civilians, raping women and children as well. So this needs to be thwarted. He has a responsibility to. And I'm giving you I am giving you the opportunity to put your side to us today and to our viewers, of course. And it's been a long time that we've been hoping to have this conversation, and so I'm glad that you've been prepared to come on the show today and have this discussion. As you rightly point out, Tigrayans are Ethiopians. So since the state of emergency has been imposed, witnesses tell CNN that Tigrayans are being ethnically targeted and arrested by authorities. Ethiopia's state-appointed Human Rights Commission says the arrests are happening on reasonable grounds as the detainees are suspected of collaborating with terrorist groups. Is there any proof of that?
I mean, this is a state of emergency was something that was enacted last week. So I would need to get further details in terms of the way that it is being implemented. But the enactment of the state of emergency is not to target any particular person based on the identity that they're aligned to. The state of emergency is put in place to protect the Ethiopian people, to protect the residents of Addis Ababa, who have been told with very, very fierce rhetoric coming from the TPLF that we are going to siege or we're going to come into Addis Ababa. So it's important for the state of emergency to put in place a mechanism that anybody that is trying to threaten the stability or the peace that is within the capital city is thoroughly addressed as well. So the details that you're asking for, this is something that's still in the pipeline. I may come back to you at another point. Well, the government has declared a state of emergency, reflecting the rapid escalation of this conflict that ultimately threatens to tear apart Ethiopia and further destabilize the Horn of Africa. Your government has urged foreign powers to stand with Ethiopia's democracy. You do not have the support of Washington, for example, which just this week accused Ethiopia of gross human rights breaches and said that it planned to remove the country from an important trade pact. What's the government's message to Washington? Who are you speaking to here? And just describe how you feel about the response from the international community at this point. ምንም መልስላት ማን ሴትዮዋ ስትጠይቅ ራሱ በቃ እየገረማት ማለት ነው ፀሐዩ ነው መሰለኝ ሴትዮዋ ራሱ ስትጠይቅ በቃ ማለት በጣም ብዙ ነገር እየተናነቃት ነው የምትጠይቀው ለምን ብዙ ጥያቄ ነው ያለው እነዚህ ሰዎች ዛሬ ላይ እንግዲህ ያያያችሁ ነው በየከተማው ህዝብ ያያየ ነው የትግራዋዮች እየታፈሱ ዶር ቱ ዶር እየተገባ ውጭ ያለ ሰው ሳይቀር ውጭ ያለ ሰው ውጭ መኖሩን እንኳን ሳያውቁ በየቤተሰብ ቤት እየሄዱ እንትን ይያሉ ነው ያሉት ለማፈስ የታለ ገሌ የሚባለው የታለ እየተባለ ባለበት ሰዓት ነው እንግዲህ ይሄንን የምናወራው ማለት ነውና ይቺ ሴት ይሄንን ዲናይ ነው የምታደርገው እና እንደውም አጣራለሁ መልስም ስታጣ ደግሞ ለተጨማሪ እንትን አጣራለሁ ብላ ነው የምትለው ግን እውነታው ልክ አሁን አዲስ አበባ እንደምታዩት ሰዎች ሲታፈሱ ታያላችሁ በየጎረቤቶቻችሁ ይሄንን እንኳን ሲክዱ ስታዩ ትግራይ ውስጥ ለሆነው ነገር ላልመካዳቸው ይሄ ማለት ውሸት ነው ብለህ ለማለት ምን ማስረጃ ይዘህ ነው ባይነህ የምታዩን እንኳን እንዲያደባባይ ላይ ሲክዱ እና በጣም የሚያሳዝን ነው ሌላው ግን እኔ ሴትዮዋ የራሳቸው አንድ ጥያቄ ምንድን ነበር ሲኤንኤን ማለት ኢትዮጵያኖች ሰልፍ ሲወጡ ከኤርትራኖች ጋር ዲሲ ላይ ሲኤንኤን ተከፍሎት ነው ወያኔ ከፍሎት ነው ምናምን ያሉ ብዙ ሲያጨበጭቡ ነበርና ሲኤንኤን ኒውዮርክ ታይምስ ምናምን እነኚህ ካምፓኒዎች በጣም በሚያሳዝን መልኩ ስለተከፈላቸው ነው ብሎ አንዱ ይናገራል ከዛ ሌላው ያው እንዳልኳችሁ እንደተለመደው ይዞ በቀመሮጥ ማጣራት የለም ምን የለም እነኚህ ካምፓኒዎች በተለይ ሲኤንኤን ከንትን በፊት ከፋክስ ኒውስ በፊት የተከፈተ የኒውስ ሚዲያ ነው እንግዲህ አሱት በጣም የቆየ ነው እንደ 1980s ምናምን የተጀመረ ነው ኒውዮርክ ታይምስ yes ኒውዮርክ ታይምስ እንደሞ በታሰብ in the 18th century maybe 17th century ሊሆን ይችላል በጣም ረጅም እድሜ ያለው maybe by 1790 or 18 something የተጀመረ ካምፓኒ ነው ይሄ የኒውዮርክ ታይምስ በተለይ ዛሬ ላይ ማታምነው ከሆነ ድሮ ኒውዮርክ ታይምስ ላይ ያጼ ሚኒሊክን የእቴጌ ጣይቱ ባሉ ያጼ ዮሐንስን የኢትዮጵያን ታሪክ ያድዋን ታሪክ ሲዘግብ ለምን እሱ ሁሉ ውሸት ነው አትሉም ለምንድነው ሰው መርጦ አልቃሽ የሚሆነው እነኚህ ሰዎች ዛሬ ላይ ማለት ነው ውሸት የሚያወሩ ከሆነ ታዲያ ድሮ ለምን ጣሊያን አሸንፎ ነበር ብሎ አወሩም ነበር የሚያወጣቸው ከዌስተርነር ጋር መቆም ነው እንደሚረዳኝ ከሆነ ማለት ነው ዌስተርነር ከዌስተርነር ጋር ሊቆም ይችላል እንጂ ካንድ ድሃ ሀገር ጋር አይቆምም ስለዚህ እነኚህ አውትሌትስ ብዙ ነገር ደግሞ ምንድነው አካውንታቢሊቲ ስለሚወስዱ ከመሬት ተነስተው ያልተጣራ ነገር አያወጡ by any means ማለት ነው
ቬሪፋይድ የሆነ ኢቭን ክስ ቢመጣባቸው እንኳን እንዳገር ልትከሳቸው ስለምትችል ክስ እንኳን ቢመጣባቸው ከሎሱት የሚያድናቸው ማስረጃ ይዘው ነው አደባባይ የሚወጡት አባቴ እንኳን እነሱ አይደለም እኔ በግሌ ስራ ላይ አንዲት ነገር የተሳሳተ ነገር እንዳይኖር ተጠንቅቄ ነው የምሰራው ለምን ነገ ጧት በሆነ አጋጣሚ ክስ ቢመጣ እኔንም ይዞኝ እንደወራጁ አይዞኝ እንዳይድ ማለት ነው እንኳን ሲኤንኤንን የሚያክል ትልቅ ኢንስቲትዩሽን እስኪ አስቡት ህዋት ከፍሎት ነው እነኚህ ካምፓኒዎች ኢን ቢሊየንስ ኦፍ ዶላርስ የሚያንቀሳቅሱ ናቸው እኮ ሲኤንኤን ዝም ብሎ አንድ እንደ ኢቲቪ ሚዲያ አይደለም ጋይስ በአንደር ሲኤንኤን ብዙ እነ ታይም ዋርነር ብትሉ የwhatever ይሄ ምንድነው የኢንተርኔት ምናምን ማአት ኔትፍሊክስ አይደለም ሌላ ማአት ናቸው 6-7 ካምፓኒ ነው አቦጂ ውጪ እንዴት ቆሻሻ ሰው ማይት ሰርችቶኛል እዛ ወደ ሰፈራችሁ ሄዱ እዚህ አትምጡ አቦ መንደርተኛ ነኝ ሰለቸኝ እዛ ወደ የምትሄዱበት ይሉ እና እነኚህ ካምፓኒዎች ማለት ነው ዝም ብለው ለወሬ ብቻ ይዘው የሚመጡ አይደሉም ብዙ ነገራቸውን ታርኒሽ ስለሚያደርግባቸው ተጠንቅቀው የሚሰሩ ካምፓኒዎች ናቸው እና በእነኚህ ካምፓኒዎች እንደዚህ ተደረገ ተጨማሪ ለምን ወንድ ከሆንክ ማለት ነው ምድረ ያቤ ደጋፊ ወንድ ከሆናችሁ ምን ያህል ማስረጃ ካላችሁ ለምን አትከሷችሁ ከሳሱና ወይም ኢትዮጵያ እንዳገር ሲኤንኤንን ተክሳስና እስኪ እዩት ጉዳችሁ ማለት ግልጽ እኮ ነው ህግ ያለበት ሀገር ምናምን ነው ምንኖረው አይደል ስለዚህ መክሰስ ይቻላል ዝም ብሎ ወሬ ከመደንፋት ገሊሌባ ነው ማለትስ ምናምን ከማለት ወደ ህግ መውሰድ ትችላለህ እና እነኚህ ካምፓኒዎች ዝም ብሎ ተራ እንደ ኢቲቪ እንዲንዲ የሚሉ ምናምን አይደሉም just because Fox News እና CNN በጣም የተለያየ አጀንዳ ስላላቸው እና የእናንተን ሬቶሪክ ስላላንጸባረቀ CNN ውሸታም ነው ልትላችልም ምን ይባላል መሰለህ ራስ ሌባ ስትሆን ነው ሌላው ሁሉ ሰው ሌባ የሚመስለው ውሸታም ስትሆን ሌላው ውሸታም ይመስላል ምክንያቱም በራስህ ልክ ነው ሌሎቹንም የምትመዝነው ማለት ነው እና ይሄ አካሄድ ለማንም አይጠቅምም anyway ግን ጦርነቱ ያው እየገፋ ነው የጌቾን ደግሞ እንስማ የሱ በጣም so interesting ለአብያውያን አንድ ማስረጃ ደግሞ ይታለ ምን ያህል ችግር እንዳለ ሚሊታሪ ነው ላለው ደና ናቸው ይላለው መሬቴን ማከራይቻለሁ ያከራይ ነው እና አይደለም so funny just funny እና አሁን ያለው ምንድነው መጀመሪያ በቃ ከመከላከያ ጎን ነኝ ነበር የመጀመሪያው ያዙ ልቀቁኝ ከዛ ቀጠልና ያው ዱቄት አረግናቸው ምናምን ተባለ ከዛ ያማራ ፋኖ ምንትስ አሉ ከዛ አለፉ ጨረሱ ሰይጣኖች ናቸው በቃ እንዲ በመንፈስ አለ ምናምን በቃ ያላሉት ጉዳይ የለም እሱም ማለፍ ነው ከሱ በፊት እግዚአብሔር ከኛ ጋር ነው ምናምን ተባለ ኢትዮጵያ ሚሊታሪ የታታ ነው እንትን የምትለው ከኤርትራ ወታደር መታስገባው ተባለ እግዚአብሔር ሰማያዊ ሚሊታሪ አላት ከዛ ሲቀጥል ደግሞ ህወሓት ምናምን መንፈስ አላቸው የሚያሳስሩት ነገር አለ ያልተባለው ነገር የለም ስትድስ ዴይ ማለት ነው አሁን ደግሞ እፍራት ይዟቸው ስድብ ነው የጀመሩት ያው እዚህ እየመጡ እንደሚሳደቡ ሶስት የነበሩ ሰዎች ማልቀዋል ስሙ ለዚህ ነው ጁንቶ አይደለም የሚያፈናቀለው ጦርነቱ ነው እባክህ ለቀቆይ ካልቻልክ አታስጨርሰን ወይ ራስ መተቷጋ በቃ ራስ መተቷጋ እኛ አንተውን በቃ ካልሆነ ግን እኛው ምን መጣለን ወደ አንተ እኛ አስታጥቁን በቃ ትጥቃችን አለ ካልሆነ አላቃችሁም ካልከን ከካድከን እንመጣለን እኛው አንዴ ገለናል ክደናል ወግተናል እንደ ካድከን ደግሞ እኛ ምን መጣለን አይቀርም
እባካችሁ ህዝቦች እባካችሁ የሚመጣውን የመከላከያ በከተማ ነው የሚያልፈው አስቅሙት እያለቀ ነው ያለው ህፃናት ናቸው ቤተሰቤ ባለቤቴ ሁላችሁ ምን ያለው ምንም አልሆንኩም የሁለት ወር ህፃን ነው ትቼ የመጣሁት ክርስትና ራሷን አስነሳው ልጄ እባካችሁ ለዛ እኔ ምንም አልሆንኩም እግዚአብሔር ይመስገን ደህና ነኝ ያለው እባካችሁ አስቁሙ የቻላችሁ ሙሉ አድርጉ ምንም ነገር የሚባለው ውሸት ነው በተግባር መተና አይተነዋል ያለውና ጉዳይ ነው ተጨፍጭፏል እነሱም አልቀዋል እያስጨፈጨፈን ያለው ለስልጣኑ ለወንበሩ ብሎ ነው እሱ ከቻለ እሱን ውጣና ተዋጋ በሉት ህዝብ እያለቀ ነው ቤተሰብ ካላችሁ ሀይቅ ላይ ሄዳችሁ እዩ ቁስለኛ እዩ ድረሱላችሁ ሀይቅ ሊሄዱ ቤተሰብ ሀይቅ ነው ልጆች አሉት አብዛኛው ሀይቅ ሆስፒታል ሂዱ ደሴ እዛ ታገኛላችሁ አለበለዛ ሬሳቸውን ማሞራ ነው የሚበላው እባካችሁ ህዝብ አስቁሙ ከቻላችሁ ይሄን ነው እና እንደምን አለ ሌላኛው ሌላ ቪዲዮ ይሄ አጭር ነው ይሄኛው አጭር ነው ሌላኛው ምን ይላል መሰላችሁ ምንም ችግር የለም ፕሮሚሱ ምናምን ችግር የለም ማለት ከሪያሊቲ ጋር ዲታችድ ስለሆናችሁ ነው ሳራ እንጂ ሪያሊቲ የሚያሳየው otherwise ሞኛችሁ ሆኖ ምንም ችግር የለም አሁን እኮ ማለት ዲናያል ስቴጅ ላይ ስለሆናችሁ ነው አሁን በዚህ ሰዓት በቃ ማለት ካይምሮ በላይ ሆኖባችኋል እንዴት ካይምሮ በላይም ስለሆነባችሁ አብይ ምን ብሎ ተናገረ ነጮችም ጥቁሮችም በዚህ ጦርነት ተሳትፈዋል አለ አይደለም እኔ በሆነ እሱን መቼስ እውነት ከሆነ ማስረጃ ታቀርባለህ እነ ስዩም አምባሳደር ስዩም መስፍንና አብሮት የነበሩ ሲገደሉ ተሯሩጦ አስከሬን ለማሳየት የቸኮለ ሰራዊት እነሱ ደግሞ ቢገኙ ሊደብቅ አይችልም ፈረንጅማ በተይዞ ተገሎ ከሆነ ነጮች ጥቁሮች ተይዘው ተገሎ ከሆነ በደንብ ይወጣ ነበር እንጂ አበሻ ያውም ነጭ ገሎ አስባችሁታል ባንዳ ገድዬ ብሎ በተለይ የምናቃቸው ደግሞ በሚፎክሩት ማለት ነው እንዴ ባንዳ ገደልኩኝ የውጪ ባንዳ ጣሊያን ተመልሶ መጣ ብሎ ስንት ነገር በደነፋ ነበር ስለዚህ አንዳንዴ ምን አለ መሰላችሁ ለነገሩ እውነትም በዶክመንቴሽን የሚያምን ህዝብ አይደለም ምክንያቱም ዶክመንቴሽንም ሲመጣ ባይናችሁ ያያችሁ ባይናችሁ የምታዩትንም የማታምኑ ናችሁ ባይኑ የምታዩትንም የምትክዱ ማስረጃ እየመጣ የምትክዱ ሰዎች ናችሁ ወራስ ግን አብይ ከተናገረ ምንም ነገር ይሁን እውነት በቃ የመጽሐፍ ቅዱስ ቃል የምታረጉ ሆኖ ነው እንጂ ዲናል ውስጥ ባትሆኑ ኖሮ ህዋት እንዲ ዙሪያ ገባውን I mean TDF excuse me ማለት ምናምን አመት ህዋት ማለት ወይ ኢህአዴግ ማለት ስለተለመደ በለመዳ ሆኖ ነው እንጂ TDF ነው አሁን ኮአሊሽን በቃ የትግራይ ህዝብ ወጣት ነው ይሄን እየሰራ ያለው እየታገለ ያለውና ዙሪያ ገባው ተይዟል ኦነግ ይዞታል ወቡ እንዳለዛው ነው ያሉት እናንተ ልንገራችሁ መተው እየመሯችሁ እነሱ አይደሉም ብላችሁ የምትሉ ሰዎች እንደሆናችሁ እኔ ነግራችኋለሁ ገና አይናችሁ እያየ የምትክዱ መሆናችሁን እኔ ነግራችኋለሁ ይሄ ደግሞ እስኖሞ እንትን ነው ዲናያል ስቴጅ ላይ ስትሆን ቤተሰብ ራሱ አንዳንዴ ሰው ሞቶበት እውነት አይመስልም አንዳንዴ በቃ they just want to hang on to ህፃን ልጅ ወልደው አራስ ልጅ ሞቶ የወጣ ሰዎች ቢያጋጥማችሁ ወይ ብታዩ ኦንላይን ገብታችሁ ማየትም ትችላላችሁ ማመን ስለማይችሉ የሞተ ህፃን ልጃቸውን ይዘው አክሴፕት እስኪያረጉ ድረስ እሹሩሩ ያሉ ምናምን አብሮ ይቆያሉ ለምን ዲናያል ስቴጅ ላይ ስለሆኑ ማለት ነው እና እናንተም አሁን ዲናያል ላይ ለምን እንዴት 95 ሚሊዮን እና ከዛ በላይ 100 ሚሊዮን 100 ምናምን 110 ሚሊዮን ያለበት አገር ላይ እንዴት አንድ ትንሽ ትላንትና ለቁርስ ማት በቃ የነበረች ቦታ እና ህብረተሰብ እንዴት እኛን ሁሉ አሸነፈ ብላችሁ ስለምታስቡ እውነት አይመስላችሁም ግን trust me ክርስቲያንም ሆንክ አልሆንክ ምጽአት ቀን እንደሚመጣ ሁሉ አመናችሁም አላመናችሁም ያቢ አድሚኒስትሬሽን አልቆለታል it's just በቃ ተርሚናል ስቴጅ ላይ ያለው
ቀናቶች በቀናት እኔ I promise you በቀናት እንዲህ በሚቆጠር ቀናት ነው እድሜው ይቀርበው በቃ ይሄ ደግሞ ከቲዲኤፍ ጎን ስለቆምኩ አይደለም that's just the reality ማለት ፋክቶች ማየት ነው አንድ ሲደመር አንድ ሁለት ነው በቃ ከዛ ውጪ ሊሆን አይችልም you know እና ፋክቶች እዩ ዲናያል ውስጥ አትሁኑ ሲሆን you know what where did I miss this ይሄ ነገር የቱ ጋር ነው ሉዝ ያረኩት ብለህ ነው ማሰብ ያለብህ ወደ ኮንሽስነስ ለመመለስ ከዚህ በኋላ ጦርነቱን ሲያበቃ ህዝባዊ እኮ እርቅ ልናረግ እኮ ይፈልጋል አይደል እንዴ በዚህ ሜንታሊቲ በእንደንት የቆሸሸ ሜንታሊቲ ሰው ይዞ እንዴት ነው ህዝባዊ እርቅ ውስጥ ሊሳተፍ የሚችለው መጀመሪያ እኮ ህሊናን ማጽዳት አለበት መጀመሪያ ያንዳንዱ ሰው ከትግራይ እስከታች ደቡብ ድረስ እኮ ኢትዮጵያዊ ነው እኩል ነን ሁላችንም የሚለው ሜንታሊቲ high level of thinking level ላይ መድረስ አለብን እዛ ካልደረሰን ዛሬም ጁንታ ምትል ከሆነ እኔ አሁን ለምሳሌ እኔም ጁንታ ለማለት ስቲል በቃ የእውቀት ሾርቴጅ እንዳለ የምታዩት እኮ ጁንታ የሚለውን ትርጉሙን የማያውቅ ሰው ጁንታ ምን እንደሆነ የማያውቅ ሰው ጁንታ ብሎ ሲጠራ እንዴት ብለህ ነው ከእንዲህ አይነት ሰው ጋር የምትነጋገረው ቅድም ነገርኳችሁ መንግስቱ ኃይለማርያም አሁን literally textbook definition of ጁንታ ማለት መንግስቱ ኃይለማርያም ነው አሁን እኔና መንግስቱ ኃይለማርያም በምንድነው ለምሳሌ አንድ ምን ሆነ ወይም አንድ ትግራዋይ ጁንታ ብለህ ስትጠራው መንግስቱ ኃይለማርያምን ማሰብ ነው እንዴት ብሎ ወደ ስልጣን እንደመጣ እኔ የትኛው ስልጣን ይዤ ነው ጁንታ ልትል የምችለው ማለት ስቶ stupidity እና ስቲል እንጭጭ እርጥብ መሆን ነው ገና አለመብሰል ነው ይሄ ምንም ማለት አይደለም ግን guess what የመጨረሻ ፈረንጆች ምን ይላሉ መሰላችሁ save the ምንድነው የመጨረሻውን ሳቅ ምንስቀው እኛ ነን የሚሉት ነገር አለ እኛ የመጨረሻውን ሳቅ ለመሳቅ ነው ምንጠብቀው ግን all along ይሄ ሁሉ the whole time ይሄ ነገር እንትን unfold እያደረገ the whole time እኛ ከነባራዊ ሁኔታ እያየን ሁላችንም ስንነጋገር ይኖር ነው at any point ግን አመት ሙሉ እንኳን ጦርነት ተጀምሮ ስንነጋገር የነበረው በጠቅላላ አንድ ፉርሽ ሆኖ ያያችሁት ነገር የለም አንዲት ነገር ጠብ ለምን ይሄ ዝም ብሎ እንትን ከማግኘት ሳይሆን ነገሮችን ግን ቁጭ ብለህ ከማየት ይሄ ማህበረሰብ እኮ ህልም አይቶ ህልም እፈታለሁ ብሎ የሚያስብ ሰው ህልም አይቶ ህልም የሚፈታ ማህበረሰብ እፈታለሁ የሚል ባይኑ የሚያየውን እኮ ማያምን ህብረተሰብ ነው can you imagine that ባይነህ የምታየውን ኢማጂን እንግዲህ ባይናችሁ ያያችሁ እነኚህ ሰዎች እዚህ ገቡ ደሴ ገቡ ኮምቦልቻ ገቡ like ፒክቸሮች ታያላችሁ ኒውስ ሚዲያዎች በተለይ ለምሳሌ ይሄ the military and foreign affairs ላይ የሚቀርበውን ስትሰማ ዩናይትድ ኔሽን ላይ የሚዘገበውን ስታዩ በተለይ this days ደግሞ ኤምባሲዎች ሲወጡ you know NGO ሰራተኞች foreigners ሲወጡ ስታዩ እዚህ ጋር የሆነ ነገር እኮ መንኳኳት አለበት እንዴ ዝም ብለው አይወጡም እነኚህ ሰዎች ድራማ እኮ አይደለም የሚሰሩት because there is something የሚጨበጥ የሚዳሰስ ምናምን ኢንፎርሜሽን አለ እውነት ስለመሆኑ ማለት ነው እና እናንተ በስማ እኔ ያለ ግን ማለት this is why እኛ እንደ አንድ ሀገር ድሃ የሆነው እንዲህ አይነት ጭንቅላት ተይዞ ነው በቃ እንዲህ አይነት ጭንቅላት ይዘ ወዴት ነው አድቫንስ የምታረገው ስራ ላይ ቢውል ጭንቅላት ለምሳሌ በዚህ አስተሳሰብ ሌቭል ምንም ነገር ምርታማ ሊሆን አይችልም እንዴት ብለ ነው ምርታማ ልትሆን የምትችለው እና it's a shame anyway ግን we're so happy ብዙ ርቀት መተናል የቀረን አጭር ነው ለእናንተ የሚመቻችሁ እውነት የምትመኙትን ይስጣችሁ እንግዲህ የተመኛችሁ ከንቀልፍ እንደመባን ነው የሚሆንባችሁ ልክ እውነታው ሲገለጥ ህዋት አዲስ አበባ ቁጭ ስትል TDF plus
WBO አንድ ላይ ሲመጡባችሁ ምናምን ከዛ ደግሞ እንዲህ የምትሉ ያላችሁት ዛሬ ላይ I promise you እኔ ነግራችኋለሁ እንዲህ የምትሉት ነገር ተመልሳችሁ አያስገድደውን ነው ምን ብለው ነው የምትሉ ሰዎች ነው የምትሆኑት እና የዛሬ ለቅሶ የሚገርመው ምንድነው ጁንታ ቀብረናታል ከሚል ሜንታሊቲ ዛሬ ደግሞ በጭራሽ አዲስ አበባ አይገቡም ቢገቡም ደግሞ ምን ያመጣሉ ለምን አልፈው ያወሩ ይሄ እኮ የሽንፈት ምልክት ነው you know ስትሸነፍ ምንም አታመጣም ማለት ይጀምራል of course ለውጥ ያመጡ ነው of course በእነሱ ምክንያት ነው ብዙ ነገር እየሆነ ያለው እነሱ ያሸነፉ ስለሆነ ስለዚህ በደንብ አለ እንጂ በደንብ ብዙ ለውጥ ይመጣል ምናልባትም ለእናንተ ሁሉ የሚጠቅም ማለት ነው ለእናንተ ሁሉ የሚጠቅም እናንተ ባመጣችሁት ዳ የሚያሳዝነው ግን ብዙ ሰው ህይወቱን አጥቷል ቀደም አንድ ሰው ሲደውል ነበር አለ አንድ ሙዚቃ በመሃል ጋብዛችሁና እንቀጥላለን by the way ይሄ ባሎም የሚለው ዘፈን ፕሊዝ ስልካችሁ ላይ ዳውንሎድ አድርጉት ምክንያቱም አክቲቪቲዎች አሉ እሱን ብሎ እንትን ከዩቲዩብ ላይ ለማስነሳት ብዙ እየሰራ ያላለ ስልካችሁ አይፓድ whatever computers ዳውንሎድ አድርጉትና ሴቭ አድርጉት በፍላሽ ምናምን ሴቭ አድርጉት ማነው እስኪ እዚህ ጋር ሳሙኤል ባቲ የሚባል ደውይልኝ የሚል አለ በስነ ስርዓት ማወራ ሰው ከሆነ ያው ዘጋዋለሁ ምንም ችግር የለም ሳሙኤል ባቲ ሄሎ ሰላም እሺ ምን ነበር መልእክት ያ በምን ሂሳብ ማለት በምን ጉዳይ ላይ ኦኬ ግን ምን መሰለህ በጨዋነት በጨዋ አማርኛ ላይክ ማለት በጨዋ ምንግባባ ከሆነ አስገባለሁ በጨዋ ማለት ነው ኦኬ እሺ በጣም አሪፍ እሺ ግባ በቃ እሺ thank you so much የሚሄደው ነገር ትክክል እሺ አሁን አዲስ አበባ ውስጥ ስለ አዲስ አበባ ያው እኮ ተጀመረ እኮ ገና ማውራት ሳይጀምር የማይሆን ቃል ካንደበቱ ወጣ አንዴ ቦልድ አድርጉኝ ዘፈን ልክፈትላችሁና መለሳለሁ Tigray يا مسامعي كما يقارع أقول أقول Tigray وعلى مسامعه كما يقارع وفري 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 لا تكون أقول Tigray يا مسامعي كما يقارع Rosie, report this and share it, please. report የሚል መልእክት አለ ምን እንደሆነ ሪፖርት የሚደረገው አላውቅም እስኪ let's see okay
for እስኪ ልንክ ታልኮልኛል ምን እንደሆነ ነው አብረን የጌታቸውን እንስማ ጌታቸው እንትን ያደረገውን እና ከዛ እንለያያለን probably የሱ 12 ደቂቃ ምናምን ነው ያ Liberation Front, the Ethiopian politician, also an advisor to the acting president of the Tigray region. What did you mean in the last part of that tweet, sir? You mean the money-making enterprise part? Mm-hmm. Yes. Look, yeah, Abiy has been ratcheting up genocidal violence against the people of Tigray, and anyone who he thinks is standing in the way of his genocidal campaign. Abiy, from the get-go, has never been interested in peace, has never been interested in democracy, has never been interested in reforms. He was mostly interested in making sure that the entire Ethiopian population cowed into submission. So, you know, the Tigrayans, unfortunately for him, stood in the way of his imperial ambitions. He wanted to be the king of kings of Ethiopia, but unfortunately the Tigrayans stood in that way. Now, after 9-10 months of violence against the people of Tigray, Abiy finds himself in a situation where he has to struggle for his life. Now that he realizes he's not in a position to turn the tide against our forces, he is trying to mobilize people, not just against TPLF or against our forces, but more importantly against very people who are residing in other parts of Ethiopia, especially Tigrayans and Oromos. And right, of course, let's talk about what's happening on the ground. Hold on for one second. Well, there have been reports of atrocities on both sides. Let's be quite clear about that from the UN and the Ethiopian state-run Human Rights Council. Over the past couple of days, we've seen rebel forces allied to the TPLF advancing on the capital, Addis Ababa. This has led the Ethiopian military to issue a call to veterans to rejoin the army and protect their capital. I want to get from you, where are these fighters right now?
And what are the plans to move on the capital? You certainly said it's not an ultimate objective, saying we have to break the siege on Tigray, and we will do what it takes to break the siege. We will have to do everything in our power that Abiy has unleashed on Tigray. What do you mean by that? And where are these forces? It's quite simple. I mean, our forces are now in the northern part of Shoa, which is very close to the capital, Addis Ababa. Like we have been telling the world again and again, we're not particularly interested in the corridors of power in Addis. We're not particularly interested in territory. We are mostly interested in breaking the siege, which has been imposed by Abiy Ahmed. Once he realized he has failed in his military ambitions to retake Tigray, what he instituted is a reign of terror, especially by cutting off electricity, cutting off communications, cutting off banking services, and all those things. And our children are starving by their scores on a daily basis, by maybe tomorrow by their hundreds and by their thousands. Simply because we said no to tyranny, our children are being sentenced to death, and we have to break the siege. And the rest of the world seems to fail to understand how serious the problem is. Humanitarian aid has been blocked from the people of Tigray. Children are dying because of such a blockade, and we have to break this blockade. Right. And we'll continue to take appropriate measures to make sure that this chokehold on Tigray is broken. Okay. Last hour, I spoke to the Ethiopian government's spokeswoman, and when asked about humanitarian access into Tigray, she said it was the TPLF who is blocking aid from getting through. What's your response? Our response is, I will give you an example. When we took Kombolcha last week, we communicated our intentions to the UN authorities for them to take over operations. We were not particularly interested in taking over warehouses, about 70,000 metric tons of food. The easiest thing for us would have been to carry out operations to help our own people. But we communicated to the UN, and we have been communicating this to the UN authorities, including Under Secretary General Martin Griffiths himself, that we are not particularly interested in taking over UN operations, but we expect them to take over operations. We are trying to break the deadlock. We are working with the UN authorities to make sure that aid reach not only to Tigray, but also other parts of Ethiopia, including northern Wollo and southern Wollo, which are under our control, including, of course, the Afar region. We have never been blocking aid. It is the government, it's Abiy's government, which has been standing in the way of humanitarian aid. And of course, to the extent that there is a need for ensuring access to food, we have to use our military power to arm twist Abiy's government into relenting. Well, that is your position. 9 opposition groups, including fighters loyal to the TPLF, recently formed a new alliance in Washington, saying they no longer recognize Abiy Ahmed's government as legitimate and would seek to establish transitional arrangements. What does that look like in reality? And how would the TPLF, who themselves govern Ethiopia with an iron fist, ensure a better future for the country? Well, whatever the superlative there when it comes to TPLF's rule in Ethiopia, we know that people have issues, but the fact that we are trying to break the siege, and of course the concomitant measures that we are going to take simply means that we have to coordinate our resources and our efforts with like-minded organizations. The list of organizations that you have alluded to is not an exclusive one. We still continue to work with other organizations which have vested interest in ensuring a stable transition in a post-Abiy world. We still are ready to extend olive branch. It's not us, but Abiy who's been standing in the way of peace. So whatever why were you not prepared? Why were you not prepared to take the offer of a humanitarian ceasefire back in June? I mean, top Ethiopian government officials have completely downplayed rebel advances, claiming they yield little popular support. Is it a ceasefire that you are looking for at this point? I'm just asking. I haven't. No, with respect, sir. I'm just putting questions to you. I'm just putting questions to you. No. I'm just putting a question to you. I understand. How do you respond to that? Let me respond to it. And are you prepared to take a ceasefire at this point?
No. You see, the point is, people think that there was a unilateral ceasefire back in June. That was an absolutely false, because it was only after Abiy forces took a beating, tried to take advantage of the situation to confuse the world, that they were calling for a unilateral ceasefire, where in actual fact they are making preparations to relaunch their ምንድነው ትልቁ ስህተት? አብይ ያው አብይን ካወቅ ነው እኛ ስለ በቀል ሁሉን ነገር ስለሚናገረውን የሚያደርገውን ስለምናቁላችንም እኔም እናንተ ማለት ነው። አብይ በሲዝፋየር አቁም ያለው ጦርነት ብሎ ከመቀሌ ሲወጣ የታወቀ ነው። ከመቀሌ ወጣው ከአቅማቸው በላይ ስለሆነባቸው ነው የወጡት። ከአቅማቸው በላይ ሆኖባቸው ሲወጡ ደግሞ የወጡት መረጃዎች በሙሉ የወርልድ ፉድ ፕሮግራም፣ የዩኤስኤድ፣ ዩኤንዲፒ በጠቅላላ የነሱን ኢንተርኔት ዲሾቻቸው በሙሉ ነገር ዘርፈው ኮምፒውተሮቻቸው ዘርፈው ነው የወጡት። እንግዲህ ይሄ እነሱ ያወጡት ሪፖርት ነው አይደል እንዴ? እንደዛ እንደተደረገባቸው ተናግረዋል። ይሄ የሚያሳያችሁ ምንድነው? ሲዝፋየር የሚፈልግ መንግስት ወንጀል እየሰራ አይደለም የሚወጣው። አንድ ሁለተኛ ደግሞ መሳሪያውን ታንኩን ጥሎ አይወጣም። ይሄ የሚያሳያችሁ ሽሽት ነው። ከአቅማቸው በላይ ስለሆነ ከመቀሌ መውጣት ስለፈለጉ ምናልባትም እኮ በኢሳያስና በአብይ አህመድ መካከል የነበረው ትልቁ ጸብ የኤርትራ ሰራዊት ከወጣ በኋላ አብይም ሰራዊቱን ይዞ መውጣቱ ነው። ምክንያቱም የኢሳያስ ሰራዊቱን ሲያስወጣ በሱ እምነት አብይ ሰራዊቱን ይዞ እዛ ትግራይን እንደተቆጣጠረ በተለይ መቀሌን ዋናውን እንደተቆጣጠረ ብሎ ነበር እንትን ያለው እና ምን ሆነ? ለቀው ሲወጡ ስላቃታቸው ነው የወጡት። ባይሆን ኖሮ እንዳለ ያለህን የጦር መሳሪያ ምናምን ምክንያቱም ስለሚያስፈልግ ለሀገር ስለምትፈልገው መልሰ ይዛው ነው የምትወጣው። ያ አልተፈጸመም። ያ ራሱ ይናገራል እየተሸነፉ እንደወጡ ማለት ነው። ስለዚህ ሲዝፋየሩን ለምን አልተቀበላችሁም ብላ ለመጠየቅ አንደኛ ይሄ፣ ሁለተኛ ደግሞ አብይ ይሄንን ይላል፣ በጎን ግን በድሮን ያስደበድባል። ድሮን እስካሁን እያስደበደበ ያለ ሰው አስቡት እንግዲህ። ሪሰንትሊ እኮ ድብደባ አልቋል አይደል እንዴ? ሪሰንትሊ ያስደበደበው ደግሞ ዩኒፎርም ምናምን የሚሊታሪ ምናምን ስልጣና የሚያረጉበት ምን ተብሎ ፋብሪካ ነው ያቃጠሉት። ሰዎች ቤት ላይ ነው ድሮን ሲተኩስ የነበረው። ሪሰንትሊ እኮ ነው ይሄ። እንግዲህ ጦርነቱ በተጀመረ በስንት ወራት ውስጥ ነው ሲዝፋየር አድርጌ ወጣሁ ብሎ ያለው ማለት ነው። የእርሻ ጊዜ ጁን ምናምን ነው አይደል የሚሆነው? ይሄ ክረምት በኢትዮጵያ ማለት ነው። ጁን ላይ ወጥቶ ጁላይ፣ ኦገስት፣ ሰፕቴምበር፣ ኦክቶበር፣ አሁን ኖቬምበር ሆነ። ይሄ ሁሉ ወራት ሲሆን እንግዲህ ኢማጂን ይሄ ሰውዬ ሪሰንትሊ ምናልባት ኦክቶበር ላይ ነው አይደል እንዴ? ሜቢ ኖቬምበር መጀመሪያ አካባቢ በድሮን አስደብድቧል በየቦታው። ኢቭን ወሎ ላይ ራሱ አይደል እንዴ? ወሎ ዩኒቨርሲቲ አስደብድቧል በድሮን። እንዴት ነው ሲዝፋየር ያደረገ አንድ መንግስት አድርጓል ከተባለ የታለ ማስረጃው? ማስረጃው የታለ? ውሸት መሆኑ ግልጽ ነው። ይሄንን መጠየቅ ራሱ ለጌታቸው ከመጠየቅ ሲኔ ግልጽ እኮ ነው። በድሮን ሲደበደብ የሚያዩት ነገር እኮ ነው። ይሄ እኮ ከሳተላይት ኢንፎርሜሽን ሊደርሳቸው የሚችል ነገር ነው። በድሮን መደብደቡ ማለት ነው። ይሄ ያለ እየተደበደበ ማለት ምን ማለት ነው? ስቲል እየወጋ ስቲል ሚሊታሪ ያሰለጠነ እየላከ ስቲል ነው ይልካል። አሁንም ወደ 16000 ብሏል አይደል? ይሄ ልጅ ሲናገር ወደ 16000 የሚሆን ሰራዊት እያሰለጠነ ነው፣ ወጣት እያሰለጠነ ነው ወደ ጦር ሜዳ ሊልክ ብሎ ተናግሯል አንድ ወታደር። ትግስ ደይ ማለት ነው እየመለመለ ሲናገር ደግሞ እንጨርሳቸዋለን በእኛ ደምና አጥንት ኢትዮጵያ ትከበራለች፣ ኢትዮጵያ ትሸነፍም እያለ እኮ ያለው እየተዋጋ ስለሆነ ነው። ባለፈው ሰልፍ እሁድ ዕለት ማለት ነው ሳምንት አይሞላው ማለት ሰልፍ የወጡት ሰዎች አዳነች አበቤ አሞጋግሳ የሸኘቻቸው 365 ከፍተኛ ባለስልጣናት ምናምን እዛው ከተማ ውስጥ ያሉ ማለት ነው ለጦርነት አንደ የሚሄዱት። ሲዝፋየር ካለ ታዲያ ለምንድን ነው
ወዶ ዘማች አብይ አህመድ የሚጠይቀው ለእናት ሀገር ዝመት እየተባለ እየተጠየቀ የቱ ጋር ሲዝፋየር ኑሮ ነው የአብይ መንግስት ጦርነት እንዲቆም አድርጎ እነሱ ናቸው ያልክ የምትለው የቱ ጋር ይቆመው ነው አንድ ሁለተኛ ደግሞ የተኩስ አቁም ወይም ደግሞ አንድ ድርድር ላይ ስትመጣ 50-50 መምጣት አለብህ መሃል መንገድ ምን ማለት ነው አሁን አንተ ቀያቂ ኮንክ ሲጀመር ተሸናፊ አካል ስለሆንክ ተሸናፊ አካል የሚመጣውን እንትን ከህወሓት ወይም ከቲዲኤፍ የሚመጣልህ እንትኖች ከቲዲኤፍ የሚመጣልህን ቅድመ ሁኔታዎች በአትሊስት ማጆሪቲውን መቀበል መቻል አለበት ያሚ መንግስት ያን አላደረገም የነኚህ ሰው ጥያቄዎች 7 ጥያቄዎች በጣም ቀላሎች ናቸው ሁማኒታሪያን አክሰስ መድኃኒት አክሰስ እንዲደረግ ወደ ትግራይ አድርግ የአማራ ሚሊሻና ፋኖ ከትግራይ መሬት እንዲወጣ አድርግ በጠቅላላ መጥቶ የወረረው ሁሉ እንዲወጣ አድርግ የኤርትራ ሰራዊት ከትግራይ ውስጥ ለቆ እንዲወጣ አድርግ በጠቅላላ ብዙ ነገሮች መጥፋት እየጠፉ ያሉት ነገሮች እንዲቆሙ ብለው ብዙ ነገር ነው የጻፉት ይሄ ደግሞ ምንም ጥያቄ የለውም ኢቭን የመከላከያ ሰራዊት ከትግራይ መሬት ላይ እንዲወጣ ምክንያቱም አንተ የተኩስ አቁም እኮ የምትጠይቀው አካል ሽንፈት ስለበዛብህ እኮ ነው እንጂ ያሸነፍክ ከሆነ ለምን ነው የምትጠይቀው ተኩስ አቁም እንደ ዱቄት አርገናቸዋል ብለህ ስትልቆ ስለተማመንክ ነው አይደል እንዴ አሸነፍያለሁ እና እየተሸነፍክ ስትሆን ተኩስ አቁም ከጠየቅ ስለዚህ ምን ማለት ነው የሚመጡት ኮንዲሽኖች ወደድክም ጠላህም የመቀበል ግዴታ አለብህ እና ይሄንን ሳታደርግ ህወሓት አልቀበልም ማለት ተኩስ አቁም ምናምን አይነፋም ምክንያቱም ኮንዲሽኖች አሉ እነሱ ያሸነፉ ስለሆኑ ኮንዲሽን ያስቀመጡልህን ኮንዲሽኖች መቀበል ግዴታ ነው የሚሆነው ከዛ በኋላ ነው ተኩስ አቁም ያው ኢቭን ኮንዲሽኖች እንኳን ቢስማሙ እና የቲዲኤፎች ቢስማሙ አብይ አህመድ ምንም ማስረጃ የለህም አለስ ሶስተኛ አካል ኢትዮጵያ መሬት ላይ ገብቶ እንዴት ነው አገልግሎት የሚሰጥ እስከሌለ ድረስ አብይን እንዴት አምነህ ነው ተኩስ አቁሟል ብለህ አንተ ለታቁም የምትችል ምክንያቱም ትራክ ሬኮርዶቹ የሚያሳዩት አጭበርባሪነቱን ውሸታምነቱን አታላይነቱን ነው የሚያሳዩት ስለዚህ እንዴት አምነህ ነው የሰዎችን ህይወት ሚዛን ላይ አድርገህ ከአብይ ጋር የምትደራደረው ስለዚህ የማይመስል ነገር ማለት ነውና ቲዲኤፎች ሲጠየቁ ቲዲኤፎችን የሚጠይቁት ጥያቄ አንዳንዴ አንፌር የሆነ ጥያቄ ነው ከሲቹዌሽኑ ጋር የማይሄድ የታለ spokesman for the Tigrayan people standing in the way of humanitarian aid and of course to the extent that there is a need for ensuring access to food we have to use our military power to arm twist Abiy's government into relenting That is your position. 9 opposition groups, including fighters loyal to the TPLF, recently formed a new alliance in Washington, saying they no longer recognize Abiy Ahmed's government as legitimate and would seek to establish transitional arrangements. What does that look like in reality? And how would the TPLF, who themselves govern Ethiopia will ensure a better future for the country? Well, whatever the superlative there when it comes to TPLF's rule in Ethiopia, we know that people have issues, but the fact that we are trying to break the siege and of course the concomitant measures that we are going to take simply means that we have to coordinate our resources and our efforts with like-minded organizations. The list of organizations that you have alluded to is not an exclusive one.
we still continue to work with other organizations which have vested interest in ensuring a stable transition in a post-Abiy world. We still are ready to extend olive branch. It's not us, but Abiy who's been standing in the way of peace. So whatever so we do, why were you not prepared? Why were you not prepared to take the offer of a humanitarian ceasefire back in June? I mean, top Ethiopian government officials have completely downplayed rebel advances, claiming they yield little popular support. Is it a ceasefire that you are looking for at this point? I'm just asking. I haven't. No, with respect, sir. I'm just putting questions to you. I'm just putting questions to you. No. I'm just putting a question to you. I understand. How do you respond to that? Respond to it. And are you prepared to take a ceasefire at this point? No. You see, the point is, people think that there was a unilateral ceasefire back in June. That was an absolutely false, because it was only after Abiy's forces took a beating, tried to take advantage of the situation to confuse the world, that they were calling for a unilateral ceasefire, when in actual fact they are making preparations to relaunch their attacks against Tigray. So we went ahead and neutralized the threat that continued to be posed against Tigray. And now that we have pushed Abiy's forces all the way to Shoa, which is very close to the capital Addis Ababa, we have been telling the world that we're not interested in power, we're not interested in territory, we're not interested in anything. But as long as there and you're not interested in a ceasefire. Bombers are coming and killing our children, for God's sakes. Abiy's bombers are killing our children day in and day out, for God's sakes. And we have to make sure that those dogs of war are restrained, and will continue to take measures. Otherwise, if there is readiness on the part of Abiy's government to sue for this, we'll be more than glad to extend olive branch as well. But for Abiy to have his cake and eat it too, that's absolutely unacceptable. And we'll continue to take measures as long as there is no intention on the part of Abiy. Like you've been saying, he's been calling on the people of Ethiopia to rally against not TPLF, but also the people of Tigray, for God's sake. People are being rounded up in Addis simply because they belong to the Tigray nation. The Tigray nation. So yes, we have to be responsible enough to take measures to neutralize the threat. The Ethiopian government has accused the TPLF of setting up positions in civilian areas in Mekelle that are targets for airstrikes. How do you respond to that accusation? Look, we don't have military targets. If it was targeting me, I would have considered the legitimate military target. Civilian residential neighborhoods, that is far from military target. And of course, Abiy knows pretty well he was targeting civilians, because that's his way of terrorizing people. Now that his intentions to terrorize people is now working, he wants to continue. In fact, the other day in Desse, which is part in Wollo, in Amhara region, he targeted the Desse University with drones and fighter planes, bomber planes from the Ethiopian Air Force. And they were not military targets, obviously, but he wants to attack and terrorize the people of Wollo for not calling for his tricks to fight against them. I want to see whether I want to get a sense from you, because I'm not getting a sense from you that you see a solution to this anytime soon. A UN report released last week, and you will be well aware of this, found that both sides of this conflict are in gross violation of human rights. UN Human Rights Chief Michelle Bachelet said the UN had observed, and I quote her here, huge allegations of abuses by the Tigrayan forces since the Ethiopian government declared a ceasefire in June. The Ethiopian government also... ይህ ባለፈው ስነግራችሁ ትዝ ይላችኋል። የኢሰመጉ ዋናው ሰውዬ የአቢይ ደጋፊ፣ ቀንደኛ ደጋፊ፣ መጀመሪያ ላይ የወጡት ሪፖርቶች ይሄ ሰውዬ ሊያስጠይቁት ሁሉ የሚገባ ማለት ነው። ምክንያቱም የውሸት የሆነ ኢንፎርሜሽን እሱ ነው የሰጠው። ኢሰመጉ ራሱ የራሱን ሰዎች ልኮ ይሄንን ነው ያጣራሁትና ማይካድራ ላይ ይሄንን ጭፍጨፋ ያደረጉት እነሱ ናቸው ብሎ ያወጣው የአቢይ ደጋፊ የሆነ ሰውዬ ነው።
ከዚህ ጋር ላምበብላችሁ የመደፈር ጥቃት በስልክ ከሰማናቸው ነገሮች እንዴት ህዋቶች መሆኑን አውቃችሁ የሚለውን ጥያቄ አምነስቲ ኢንተርናሽናል እንዲህ ይላልና አንደኛ በሪፖርቱ ላይ ለማስረጃነት ያቀረቡት አራት ነጥቦችን አስቀምጧል። አንደኛ የመደፈር ጥቃት የደረሰባቸው ሴቶች በአነጋገር ዘዴያቸው፣ ሁለተኛ ለጥቂቶቹ ደፋሪዎች በሚሰነዘሩት ብሔርን መሰረት ባደረገ ስድብን ይሳደቡ ነበር። በግልጽ ማንነታቸውን ህዋት መሆናቸውን ይናገሩ ነበር። በጣም ከፍተኛ የሆነ የመበቀል ስሜት ነበራቸው ወንጀሉን የፈጸሙት በማለት ህዋት እነሱ መሆናቸውን አረጋግጠናል ነው ያሉት። የኔ ጥያቄ ይላል በስልክ ነው ያናገሩት። ስለዚህ አብይ አህመድ ለሴራ ስም ለማጥፋት ያቀናበሯቸውን ተረትና ምሳሌዎች አምነስቲ ምን ያህል በፋሽስቶች አይምሮ በፋሽስቶች እምነት ኖሮት ነው። እንደገና ደግሞ ምክንያቱም ተጠቃን ያሉት ሴቶች ተጨባጭነት ያለው ማስረጃ በሌለበት ነውና፣ ሁለተኛ የቲዲኤፍ እና ህዋትን ስም ለማጥፋት ከዚህ በፊት በውሸት አቀናብሮ ያላቀረቡት የስም ማጥፋት ዶክመንተሪ ምንሳለ። ስለዚህም በትግራይ ሴቶችና ህፃናት ላይ በአብይ አህመድ ወታደሮችና በኤርትራ ሰራዊት የተፈጸሙት ወንጀሎች በተጨባጭ ማስረጃዎችና በአካላዊ ማጣራት የተጣሩ እውነት ናቸው እንጂ በአብይ አህመድ ተላላኪ ጋዜጠኞች ሰርቶ የተፈበረከ ተረት አይደለም። አብይ አህመድ የኤርትራን ወታደሮች በትግርኛ ተናጋሪዎች መሆናቸውን ተጠቅመው በመገልገል የፈጸሙትን ለህዋት መለጠፍ በምንም አይነት የህግ አግባብነት የለውም። ይሄ ትልቅ ፖይንት ነው ባይዘው። ስለዚህ በእውነትም በቲዲኤፍ ይሁን ቲፒኤልኤፍ በአማራ ክልል ሴቶች ላይ ወንጀሉ ተፈጽሟል ከተባለ በአካል ተገኝተው በገለልተኛ አካል ማጣሪያ ማድረግ ይችላል። በጣም ትክክል። በሚገርማችሁ መንገድ ይሄኛው ብቻ አይደለም፣ በዚህ ጦርነት ብቻም አይደለም፣ በፊትም በብዙ ነገር በጣሊያን ጊዜም ለሆነው ነገር አንድ ሰው በውስጥ መስመር የላከልኝ እንትን ነበርና አሁን ደግሞ ሚንሸራሸራለ በጣሊያን ጊዜም እነሱ ናቸው የሚል ማለት ነው። ባንዳ የነበሩ በጣም ስህተት ነው። ምክንያቱም ምንድነው መሰላችሁ ጨለማ አይደል ሶሪ ይላል። ምክንያቱም እኔና እናንተ ትግርኛ ተናጋሪ ያልሆነው ሰዎች አንድ ትግራዋይና አንድ ኤርትራዊ እንዲህ በማናገር ልታቋቸው አትችሉም። ትግርኛ ሲያወሩ ሰምታችሁ ማለት ነው። at the same token ወደ ደቡብ ኢትዮጵያ ሄዳችሁ ኦሮሚያ ውስጥ ሄዳችሁ የአሩሲን ኦሮሞ ከወለጋ ኦሮሞ የወለጋን ከሐረር ኦሮሞ ከጅማ ምናምን ልትለዩ አትችሉም። ምክንያቱም እኔና እናንተ አናቅም፣ ቋንቋንም አናቅም፣ ልንለያቸው አንችልም አንለስ እዛ አካባቢ ካላደክ በስተቀር። ስለዚህ ትግርኛ ባወራ ወይም ትግራዋይ በመሰለ ከሆነ ተሳስተናል። ምክንያቱም that doesn't prove anything። ትግርኛ ተናጋሪ በዛን ሰዓት ትግርኛ ተናጋሪዎች እነኚህ በጣሊያንም ጊዜ ብዙ የባንዳነት ስራ ይሰሩት እኔ አገኝላችኋለሁ። ከዚህ በፊት ያኛው ፔጅ የተዘጋው ላይ ሆኖብኝ ነው እንጂ ቪዲዮ ነበረኝ። ኢሳያስ አፈወርቂ ቁጭ ብሎ ኢንተርቪው የሰጠው አስካሪዎች እንደነበሩ በዛን ሰዓት ማለት የኤርትራዊ የሆኑ አስካሪ የሚባሉ ብዙ ባንዳነት ሲሰሩ የነበሩ በደንብ ሳያስበው በሆነ ነገር አድርጎ እነሱ የፈጸሙትን ስራ ከሆነ ነገር ጋር ገናኝቶ ሲናገር ያለ በጣም ትልቅ ዶክመንተሪ አለና ፈልጌ ልክላችኋለሁ። በጣም የተሳሳተ እንትን የምታስቡ ሰዎች ባሻ አሉምን የሳቸውን ታሪክ ማንበብ ነው በቃ። ተጋሩ ማለት ነው የትግራይ ማህበረሰብ ባንዳ ቢሆን ኑሮ በኮመን ሰንስ ዛሬ አብይን አይደለም በጠቅላላ የመጣባቸው ሰራዊት ፎቶዎቹን አሳያቸዋለሁ። የደመሰሰና አሸንፎ
ለዚህ የበቃ አካል የዛን ጊዜ ለምን አያሸንፍ ማለት ባንዳ ከጣሊያን ጋር ባንዳ ሆኖ ሲሰራ ከነበርማ ፎር ሹር ያሸንፍ ነበር ጣሊያን ነበር የሚያሸንፈው የተጋሩ የትግራይ ህብረተሰብ ባንዳ ሆኖ ከጣሊያን ጋር ሰርቶ ቢሆን ኖሮ ጣሊያን አሸናፊ ነበር የሚሆነው ያለ ምንም ጥርጥር ስለዚህ እነሱን ባንዳ ለማለት የምትነሱ ሰዎች ማስረጃዎቹን መጀመሪያ ቼክ አድርጉ ባንዳ ባሻ አሉምን ያየ እሳቸው በጣም ብዙ ነገር አድርገው ነው ብዙ ኢንፎርሜሽን ከጣሊያኖቹ ጋር በጣሊያንኛ እየተነጋገሩ ብዙ ኢንፎርሜሽን አምጥተው እንደውም ልንገራችሁ እኚህ ሰው ኢንፎርሜሽን ወደ አጼ ሚኒሊክ ሲልኩ የነበሩት በምንድነው በምርኩዝ ይሁን በሆነ ነገር ውስጡ እንደዚህ ኢንፎርሜሽን ተከቶ ባልታወቀ እንደዚህ አድርገው ነበር አስገብተው ነበር ለአጼ ሚኒሊክ ኢንፎርሜሽን ሲያደርሱ የነበሩት ባሻው አሉ በጣም ማለት ለአድዋ ጦርነት ትልቁ ድል ዋና ምክንያት የነበሩት ባሻው አሉም ናቸው በሚገርም ሁኔታ ማለት ነው እና ብዙ ነገሮች ከራሳችን ሬቶሪክ ጋር የሚስማማ ስለምንሰማ ነው እንጂ የሌላውን ታሪክ ስለማናይ ነው እንጂ በጣም ትግራዋይን ባንዳ ነው ብለህ ካልክ ተሳስተሃል ባንዳ ቢሆን ኖሮ ልክ እንደ አብይ አህመድ እና እንደ ሌሎቻችን የትኛው የኢትዮጵያ ማህበረሰብ ነው ኤርትራ መንግስት ኢማጂን ዛሬ ላይ 30 አመት ሙሉ ራሱን ችሎ የሚኖር መንግስት ኢትዮጵያ ራሷን የቻለች ሀገር ላይ አምጥተ የሌላ ሀገር ሰራዊት አምጥተ አዝምተ የራስህን ህዝብ ስታስገድል ባንዳው ማን ነው ከባንዳ ጋር የቆመው ዛሬ ላይ ትሩ ፋክት ለታዩት የምትችሉት ፋኖ በለው ማንተስ በለው መከላከያ በለው መከላከያ ውስጥ ስንት ብሔረሰብ ነው ያለው አብሮ ከኤርትራ ሰራዊት ጎን ሆኖ የገዛ ወንድሙን የመታ ያ ሁሉ ባንዳ ያሉ ለኔ እዚህ ሞኛቱ ዛሬ ላይ ባይናችን ያየው ነው ባንዳ ማን እንደሆነ የራሱን ወገን ለማስደፋት ከታሪካዊ ጠላት ጋር አብሮ የተሰልፎ ይወጋ ወይራስ ግን ሌላ የሱዳን መንግስት የሱዳን ክልል የሱዳን ወታደር ግን የራሱን መሬት ወሮ ባዳ መሬቱን ቢወስድ ይሻለዋል ወንድሙ በህይወት ከሚኖር ልዩነቱ ማለት ነው ያው የትግራይ ህዝብ ምንም ባላደረገበት አገሩ በተቀመጠበት በክልሉ ጸጥረጭሎ በሚኖርበት ቦታ መንገድ ተዘግቶበት መንበሎበት ባንዳ አምጥታችሁ ቱርክን አምጥታችሁ ባንዳ ቱርክ ኢትዮጵያን አብሮ ሲወጋ የነበረ ብዙ ነገር ሲያደርግ የነበረ ፖርቹጊዞች እንደዛ እንግሊዞች እንደዛ ጣሊያኖች እንደዛ ቱርኮች አብሮ ሲሰሩ የነበሩትን ዛሬ ድሮን ከቱርክ ሰው ኢቭን ነው ማለት ጠላት እንኳን ምንም ቢሆን ድሮ ጠላት ከነበረ ጋር አብረ አባታብርም ጠላት ነው ምን ጊዜም ላንተም ቢሆን እንደዛ ነው አሁን ዛሬ ላይ የቱርኩ መሪ ምንድነው ያለው መችለታ ለማደራደር እሱም ፈቃድ እንዲሰጠው ሁለቱንም ሀገር ማለት ትግራይንና ኢትዮጵያን ለማስታረቅ ትግራይን ህዝብ ያስደበደበ ማለት ነው ዛሬ ላይ ለእርቅ ሲባል እኔም ልግባ ብሎ ይመጣ ለምን ይመስላችኋል እንዴት ሰው ታሪካዊ ሂስቶሪክ ጠላትህን ወንድምህን ለመበደል ብለ አብረህ የምታብር ባንዳ እንዴት ነው ትግራዋይ ባንዳ ነበር ብለ ማለት ልትናገር የምትችለው ፊት ለፊት የሚታይ እኮ ነው ባንዳ ማን እንደሆነ ይሄ ነው ባንዳነት እንግዲህ ከሌላ ከባዕድ ጋር አብራ አገርህን መውጣት ትሪዝን ነው ቆይ አብይ አህመድ የመጨረሻ ባንዳ እንደነበረ መታወቁት ባንደበቱ የተናገረው ይያለ ማለት ነው ኢንሳ በሚሰራ ሰዓት ኢንፎርሜሽን ለኤርትራ መንግስት ሲያሳልፎ ሲሰጥ እንደነበረ አብይ ተናግሯል አንዳርጋቸው ጽጌ ራሱ ተናግሯል እንግዲህ ኢማጂን ይሄ ሁሉ ባለበት ምንድነው የራሳችን ሰው ከሆነ ከነሐጣቱ ምናምን ይሰየው የሌላው ግን እውነትም እንኳን ቢኖረው የፈለገ ነገር በቃ አይኑ ላፈር ስለዚህ በማስረጃ ማናችሁ በትሆኑ የትግራይን ፖለቲካ በማስረጃ ልታሸንፉት አትችሉም ስለዚህ ማሸነፍ ካልቻልክ ምንድነው ማዋረድ አለበት ስም ማጥፋት አለበት ምንም ግን የናንተ ስም ማጥፋት የሚያመጣው ለውጥ የለም ለምን ብዙ ነገሮች ኢንፎርሜሽኖች they're out in the open ፊት ለፊት
ነው ያሉት ባንዳ ማለት ለኔ የአክሱምን ሐውልት ከጣሊያን ሀገር ያስመጣ ሳይሆን ባንዳ ለኔ የህዳሴን ግድብ ተርባይን ያስደፈነ ነው ለኔ ባንዳ ለግብጽ ብሎ ከግብጽ ጋር ለፖለቲካ ጥቅም ለስልጣኑ ብሎ ተርባይን ያዘጋ ያገሩን ጥቅም ማለት ነው ያገርህን ጥቅም ለውጪ ለጠላት አሳልፎ የሰጠነው ባንዳ ስለዚህ በየትኛው መስፈርት ማለት ነው የትግራይ ህዝብ እናንተ እንደምትሉት ትግራይ ጠል የሆናችሁ ማለት ነው ኢትዮጵያውያን ትግራይ ጠል የሆናችሁ ኢትዮጵያውያን እንደምትሉት የትግራይ ህዝብ በታሪኩ ባንዳ የሆነበት ተአምርም ምንም ተፈጥሯል የለም ይሄንን አንብቡት እዚህ ላይ የተለጠፈላችሁ አለው እና ሌላው ግን ምንድነው መሰላችሁ እኛ ብዙ ጊዜ የምደጋግምላችሁ ምንድነው ይሄ ማህበረሰብ ለውሸት በጣም ለውሸት ቅርብና በጣም ቅርብ ቤተሰብ የሆነ ማህበረሰብ ነው ያለን በዚህ አይነት ሁኔታ ውስጥ ውሸታ ከመንግስት ጀምሮ ከላይ ከታፕ ማለት ነው ከታፕ ጀምሮ ውሸታም የሆነ ማህበረሰብ ውስጥ እንዴት ብሎ ነው እውነት ሊነገርና እውነት ሊሰበክ እውነት እንዴት ነው ልትንጸባረቅ የምትችለው አትችልም ይሄ ደግሞ የሚገርማችሁ ላብይ አይደለም ላብይ ተብሎ አይደለም ይሄ ለኢትዮጵያ ህዝብ ህልውና አይጠቅምም ትላንትና የኦሮሞ ወጣቶች በአኖሌ የተነሳ ማንንም እኮ አንተን ፉል ማድረግ ምንም የሚያስፈልግ ለሚሰማ እኮ ነው እኛ ከእውነት ጋር ቆመን ነው የምንገኘው እንጂ አንተን ፉል ለማድረግ ላለማድረግ አይደለም ትላንትና ግን በአኖሌ ሐውልት ውሸት ነው የኦሮሞ ህዝብ ጡት አልተቆረጠም ብለህ ስትደነፋ ውሸት ነው ስትል ነበር ዛሬ ላይ በማስረጃ ባይናችን ያየ ወንድምን ስታርድ አይተናል የሞተ ሬሳ ስታቃጥሉ አይተናል ይሄንን ያየ ዜጋ ዛሬ ላይ የተሰራው ኤትኒክ ክሊንሲንግ ያየ ተራራ ላይ ተኩሰ ከተራራ ምትለቅ ሰው ያየናችሁ ማለት ነው ሴቶች ሳትቀሩ ያየናችሁ ትላንትና ጡት አልተቆረጠም ስለ ጡት አልተቆረጠም ከማውራት በፊት ዛሬ ላይ ማለት ነው ዛሬ ላይ መተህ ምንም ልትናገር አራሱ አንደበት ሊኖርህ አይችልም ጡት አልተቆረጠም ልትላችልም በደንብ ተቆርጧል የጡት መቆረጡን ያየነው ዛሬ እናንተ አስከሬን እሳት ለኩሳችሁ ስታቃጥሉ ወንድምህን እንደ በግ አርደህ ስትጥል ህፃናቶች እየደፈራችሁ እግራቸውን በጤት እየመታችሁ ብዙ ነገር ማህፀኑስ ብዙ ነገር ሚስማር ስትከቱ የነበራችሁ ካየን በኋላ ጡት መቆረጥማ ቅንጦት ነው ሄሎ ምን ላይቭ ለመግባት ነው እሺ በቃ ልከፍተው ነኝ እሺ ክፍት ነው እናስተልኝ ሰላም ማብራሪያ የአምነስቲ ኢንተርናሽናል ተፈጽሟል ወይስ አልተፈጸመም ከዚህ በፊት አብይ አህመድ ሰራቸው በትግራይና በየህወሓትና የቲዲኤፍን ስም ለማጥፋት ለማጠልሸት ያላደረጉ ጥረት የለም አሁን አንዳንድ ጊዜ ዝም ብሎ ይሄን ፖለቲከኞች ወስዶ ህወሓት እንደዚህ ቲዲኤፍን ፈጽሟል ብሎ ሲያወሩት ወይ አጀንዳ ሲያደርጉት ወላ ያስቁኛል ይሄ ትክክል አይደለም አንደኛ አምነስቲ ኢንተርናሽናል ይሄን ነገር ከነሱ በሰማ እሱ እንደዚህ ይበሉ ሪፖርቱን እንደዚህ ለጋዜጠኛ እንዲቀርባቸው እንዲህ ነው የምትሉት ብሎ ባቀነባበራቸው ሴቶች ምላሽ አግኝተው ይሄን መለጠፉ ራሱ ለድርጅቱ በራሱ ነው በድርጅቱ በራሱ ነው ምክንያቱም የነዚህን የአብይን የዚህ የፋሽስትን ቡድን አካይድ አሰራር ስራ ምን ስም ማጥፋት ምናምን ወንጀል ያቃል አብይ አህመድ ወንጀሉ ተፈጽሞ በሆኑ እንኳ መች ተፈጸመ ምን ጊዜ በምን ማስረጃ በአካባቢው ላይ በአሁን ሰዓት ኔትወርክ የለም
ለምሳሌ ተፈጽሟል እየተባለ ባለበት አካባቢ በምን ማስረጃ ምን ጊዜ እንዴት ነው የፈጸመው ወንጀሉ? ተረድተሽኛል አይደል? ምንሽ ያለሁት ይሄ እነዚህ ነገሮች ማጣራት አለበት። የማጣራት እንትን ያለበት ሳያጣራ ዝም ብሎ በእንትን መለጠፉ ለስም ማጥፋት ነው ብለ ያለው እንጂ በህግ አግባብ በምንም ታምር በህግ አግባብ እንትን አይደለም። ይሄ አይጠቅምም። አሁን አራቱም ነጥብ ብሎ ለማስረጃነት ያቀረባቸው እንትኖች አለ አራቱ ይሰማል? ይሰማል። አራቱ ነጥቦችን በደንብ ለተመልካቾችሽም ብነበብ ጥሩ ነው። አሁን አንደኛ የመደፈር ጥቃት የደረሰባቸው ሴቶች ይላል። የመደፈር ጥቃት የደረሰባቸው ሴቶች በአነጋገር ዘዴያቸው ነው የተረዳ ነው። አንደኛ ተራ ቁጥር 1 ይሰማል አይደል? ተራ ቁጥር 2 ደግሞ አጥቂዎቹ ይላል ወይም ደግሞ ደፋሪዎቹ የሚሰነዝሩት ብሔርን መሰረት ባደረገ ስድብ ይሳደቡ ነበር። ብሔርን መሰረት ያደረገ ምናምን ስድብ ይሳደቡ ነበር ነው። ገብቶሻል? ብሏል ነው። አሁን እኮ ተብሏል። ማን ያለው? አብይ አህመድ ተረፈናል ብሎ አቀናኝቶ ሴቶችን እንደዚህ እያሉ በስልክ እንትን እያለ የራሱን እንትኖች ይሄ ተረት ነው። ለሶስተኛ እንትን ያስቀመጠው ሶስተኛ በግልጽ ይላል ማንነታቸውን ህወሓትን ብሎ ህወሓት መሆናቸውን ይናገሩ ነበር ነው። እንግዲህ እዚህ ጋር መናገሩ ምን አመጣ? ህወሓትን ብሎ እንደዚህ ማለቱ ምን አመጣ? አንድ አስገድዶ መደፈር ሰው አስገድዶ ነው መደፈር ምንድነው? ህወሓት ነው። በዚህኛውም ህወሓት ነው። ህወሓትን ለማስመሰል ያደረጉት እንትን የለም። ተፈጽሟል ቢባል እንኳን በእውነቱ የኤርትራ ሰራዊትን እንደ እንትን ተጠቅሞ ከዚህ በፊት ማይካድራ ላይ ታውቂዋለሽ፣ በአካባቢው ላይ በ20 ምናምን ቀናት ልዩነት ማይካድራ ላይ ተፈጽሟል። ህወሓት የፈጸመው ያለው አብይ አህመድ ለፖለቲካ ቀለብ መስፈሪያ የተጠቀማቸውን የሰውን ልጆች ነፍስ ያን ሁሉ ሰው ጨፍጭፎ ህወሓት ነው እንደዚህ ያደረገ ህወሓት ነው የጨፈጨፋቸው ብሎ የሰራውን ዶክመንተሪ ፊልም እኮ ህወሓት በወቅቱ በአካባቢው እንኳን አልነበረም። ትክክል። በአካባቢው አልነበረም። በ20 ምናምን ቀን አስቀድሞ ከቦታው እነሱ በራሳቸው ሚዲያዎች ደምስሰናል፣ አጥፍተናል፣ ጁንታው ተንቤን ገብቷል ብሎናል። ሁለተኛ ነገር ደግሞ የወንጀሉ ድርጊት ተፈጽሟል በተባለበት ጊዜ ህወሓት በፍጹም እዛ በአካባቢው አልነበረ። እንዲህ አለ ህወሓት ነው ምናምን አለ። እንዴት ህወሓት እንዴት ፈጸመ? ህወሓት እዛ በአካባቢው ላይ የለም እየተባለ ነው በአሁኑ ሰዓት ተባለ። ስባል ጊዜ ምን አለ? ሳምሪ የሚባለውን ሽፍታ ቡድን አደራጅተዋል። ያ ሳምሪ የተባለውን የተጫወቱበት የኢትዮጵያ ህዝብ ላይ ያ ሳምሪ በነገራችን ላይ የት ሄደ? የዛሬ ሳምሪ ጉዳይ መስማት ለምን ቀረ? የለም ምንም እንትን የለም። እንዲህ ፈጥሮ ነው ማለትና ማስተባበል ጀመሩ። የውጭ ጋዜጠኞች ምናምን ስጠይቁ ህወሓት በአካባቢው አልነበረም እየተባለ ነው። እንዴት ተፈጸመ ሲባሉ ሳምሪ የሚባል የሽፍታ ቡድን ጨፍጫፊ ቡድን ተባለ። ልብ በይ እዚህ ጋር ያለቁት በብዛት የትግራይ ተወላጆች ናቸው። የፈጸመው ወንጀሉ ራሳቸው የቄሮ የምንድናቸው እነዚህ የፓኖ ምናምን ዘጠረፈ መባሉት ሽፍቶችና መድፈር መግደል የእነሱ ልምድ ነው። ሰውን እንደዚህ እንትና ሬሳ ከሞተ በኋላ ከገደሉ በኋላ መግደላቸው ሳያስ የሰውን ሬሳ የሚቀጠቅጡት እነሱ ናቸው። ሁልጊዜ ግን ራሳቸውን እንደ ጀግና በሌላቸው ማንነት በሌላቸው ሌሎች ላይ ተለጥቆ እንትን የሚሉት ይሄ ሁሉ ሳለ ያንን የማይካድራው እንኳን ከዛ ሳይማራ አይሆንም። ይሄ ማህበረሰብ የፖለቲከኛ ምናምን መባለው ተመልሶ የህወሓትን ጥላቻ በደንብ አድርጎ የሚገልጹት ያሉ
የህወሓትን ስም በምን መልኩ እናገኘ ምን ችግር አለ አሁን ይሄን ብሎ እኮ ምንም አይድነቅሽ ህወሓት ቲፒኤልኤፍ ፈጽሟል ምናምን እኮ ምንም ልደንቅ እኮ አይገባም ጌታቸው ረዳ እኮ ፈጽሟል ብለዋል ኢቲቪና ፋና ጌታቸው ረዳ ለውትድርና ይውልሽ ቆንጆ ሴት ምናምን ሴት እኮ እንኳን ብትሆን ምንም ችግር የለውም እሺ ፈጽም እንበል ወታደሮች ላይ የተማረኩት ምርኮኞች ላይ ጌታቸው ረዳ እኮ ደፍሯል ተብሏል ኢትዮጵያ ውስጥ ኢትዮጵያ ውስጥ ተበላው ምን ይደንቃል ይሄ ምን ይደንቃል የማይካድራ ጭፍጨፋ እንደዛ ሆኖ ሳለ ልጨርስልሽና ሐሳቤን የውጪ ነፃና ገለልተኛ አካል ገብቶ ያጣራ ተባለ ለምንድነው እነሱ ህወሓት እምቢ አላለም አብይ አህመድ ለምንድነው እምቢ ያለው ትክክል ያው ለመሸፈን ነው እንጂ ህወሓት እኮ ሲጀመር ጀምሮ እነሱ ሁሉ ጊዜ ገለልተኛ አካል ይምጣ ሁሉንም ነገር ይምጣ ነበር የሚሉት ይምጣ ያንን ሁሉ ለፖለቲካ ቀለብ መስፈሪያና የህወሓትን ስም አጥፍቶ አክሽሾ ህዝብ ተነስቶ የትግራዋይን ህዝብ እንዲያጠፋ ለፖለቲካ ቀለብ መስፈሪያ ህወሓትን እንደዚህ ያደረገ ለማለት በአንድ ቀን በአንድ ጀንበር የዛን ሁሉ የ5000 ሰው ነፍስ ማይካድራ ላይ በዶዘር በመናምን ቆፍሮ ያስቀበረው አብይ አህመድ ዛሬ ላይ ሴቶችን እንዴት ነው በስልክ አቀናጭቶ ሶስት ሴቶችን አምጥቼ ለራሴ ሁሉ አደርግልሽ እኮ ይችላል የኮኮ ተራ ነገር እኮ ነው ምን መቃላ ይሄ አጀንዳ ለሆነ የማይገባ ነገር ነው ትክክል እኔ ለምንድነው ሁለት ሴቶችን አገናኝሽና ተደፍረናል እንደዚህ ሆነናል እንደምባለው ይሄ ተረት ዶክመንተሪ ፊልም ገባሽ ይሄ የሆነ ከሳውዲ አረቢያ የመጡትና ይሄ ምናምን የመጡትን በስመ ተጋሩ በምናምን ሰብስቦ ምንም አይነት የፊዚካል ስትራክቸራቸው እንኳን መገርምሽ ነገር የዶክመንተሪ መስራት ላይ የነሱ ድንቁርናና ድክመት ኢቭን ወታደር ለማስመሰል አይጨነቁም ብዙም ታዩነ ታጋይ ወይ የሆነ ከጫካ የተያዘ ሰው ለማስመሰል አላስመስሉ ለመቅረጽ ያረባውን ካለ ለማመቻቸት ሳይጨነቁ በግልጽ መታየው ለኢትዮጵያ ህዝብ ንቀት ያቀርቡ ነበር ትክክል ካረባ ጋር ይመጡ የነበረ ማህበረሰብ ቡድን ዛሬ ላይ ከዚህ በፊት ጌታቸው ረዳን ገለናል ብሎ ሲያበቃ ደግሞ ጌታቸው ረዳ የተማረከችን ምርኮኛ ሴት ደፍሯል ብሎ ያሉን ሰዎች ዛሬም ደግሞ ተመልሰን እነሱን ብናምናቸው ይሄ የኛንም ጉርደት እንደተባለው ደግሞ ይሄ 2 GB ሚሞሪ ነው ምናምን የተባለው የኢትዮጵያ ህዝብ ይሄ በዚህ ንቀት ይሄ በቃ ምንም አይሰማም ይሄ በቃ ምንም የምሰማ ህዝብ አይደለም በቃ ስሙን ላጥፋ በነገር አብይ አህመድ እኮ እንደማይጠቅማ ያውቃል ያው የፈለጉት ነገር ስላልተሳካ ብቻ ነው በትክክል የጦር ወንጀለኝነት የሚባለው እኮ በተግባር ነው በትግራይ ህዝብ ላይ ለእያንዳንዱ የተፈጸመው ወንጀል በዶክመንተሪ ፊልም አይደለም ለምሳሌ ነሞናሊዛ ምናምንን ያቺን ሚስኪን ህፃን ልጅ ሲደፍሩ እኮ በእንትን የታየ ነገር እኮ ነው እናቴ በማስረጃ በቪዲዮ ተደግፎ የታየ ነገር ነው ያቺን የትግራይ ሴት የትግራይ ላይ ያላችሁን ጥላቻ በደንብ አድርጎ የገለጹበት በማህፀኗ ላይ እኮ ሚስማር እንደዚህ የከተቱት ያቺ ሴት እኮ በማስረጃ በቪዲዮ እኮ ነው የታየው ምን ያደርጋል አሁን በሺ ጊዜ እውነት ከሌለ ቢወራ ምንም ዋጋ የለውም ሁለተኛ ነገር አሁን እኔ አንዳንድ ጊዜ የምገርመው እኮ ማለት ይሄ በግልጽ የምታየው ነገር ነው አሁን አምስቲ ይሄ ደመዳሜ አይደለም ወይም ደግሞ አንድ ሰው ወንጀል ማሪስት የምትጠይቀው የወንጀለኛ መቅጫ ስነ ስርዓት እና የቅጣት አወሳሰና ወይም ደግሞ የቅጣትን ወንጀሉ ተመርምሮ እኮ ጥፋተኝነቱ ከታወቀ በኋላ አንተ ጥፋተኛ ነህ ያልኩት በላምነስቲ እኮ
አምነስቲ ተፈጽሟል ተብሏል ብሏል አዎ ደሞ ሰምታል አይደል ማስናንም ማንበብ ትችላለሽ በደንብ ተፈጽሟል ተብሏል በማለት ነው ማስረጃውን እንግዲህ ወሰድነው ያቀረብነው ከዚህ አንፃር ነው ልናቀርብ የቻልነው ብሎ ያስቀመጣቸው አራቱን ማስረጃዎች አራቱን ነጥቦች ምንም አይነት መልኩ የሚመስሉት ጉዳዮች አይደሉም እንትን ራሱ እንጂ የሚገርም በዚህ ዙሪያ ማለት ነው መጀመሪያ ላይ ያው ሙሉ በሙሉ ጄኖሳይድ ማሚን ይሄ ሬፕ የሚሆን በሙሉ ጄኖሳይድ የተፈጸመው በቲዲኤፍ ነው በህወሓት ነው ተብሎ ነበር የመጀመሪያው ማጣሪያ ላይ የወጣው እሱን እርግጠኛ ሆነው ወደ ኢንተርናሽናል ዩናይትድ ኔሽንስ ሲያወጣው ይሄ የእንትን ምንድነው አምነስቲ ኢንተርናሽናል ሲያወጣው በጣም የገረመኝ የዛን ጊዜ ምንድነው ኢንዲፔንደንት የሆኑ ኢንቨስቲጌተርስ ሳይልኩ በቦታው ላይ በትክክል የኢሰመጉ ዋናው ያብይ ጭፍራ ያወጣውን ማስረጃ ተቀብለው ነው እነኚህ ሰዎች ከኤክስፒሪየንስ አሁንም እኮ ከዛው ነው በነገራችን ላይ ያለብን እኮ አሁንም እኮ አምነስቲ ኢንተርናሽናል ከኢሰመጉ ያገኘው እኮ ነው አሁንም ከኢሰመጉ የመጣለትን ዶክመንታሪ ፊልም ነው ለምሳሌ ቃለ መጠየቅ ድምጽ ተቀርጾ ይሄድላችኋል በቃ ሌላ እኮ ምንም ነገር ትክክል በለያንዳንዱ የትግራይ ህዝብ ላይ የተፈጸመ ወንጀል የወንጀሉ ማሪስት በቂ ማስረጃ ያላቸው በመሆናቸው ምንም አይነት ጥርጣሬ ምንም አይነት ማብራሪያ ምንም አይነት የወንጀሉ ወይ የመከላከያ ምስክርነትን ለማስረጃ አምጪ የለውም ልካድ የማይችል ነገር ነው ያብይ ደጋፊዎች አሁን ትላንትና የተጋሩ ልጆች እየለቀሙ የሆነ ወደማ ሌላ ማቦራ እየወሰዱ ነበር ትክክል አይደለም በማስረጃ ያዩት ባይናቸው ያዩት ትክክል አይደለም ውሸት ነው የሚሉ አሉ እንደዚህ አይነት ዘመን ላይ ደርሰናል ያ በጣም እና የሚገርምህ አይነት ዘመን ላይ እንደዚህ የሚገርምህ አሁን ደግሞ አዲሱ እንትን ኢንቨስቲጌሽን የደረሰበት ደግሞ ምንድነው ሁሉም አካላት ነበሩበት የአማራ ፋኖም ነበረበት የቲዲኤፍም አለበት የመከላከያ እንደውም አንደኛው ሪፖርት ሲናገሩ የኤርትራው ሁሉም የተሳተፉበት ነው ይሄ ወንጀል ብለው ደግሞ አውጥተዋል ማየት ያለብሽ ልንገርሽ የአማራ ፋኖ የሚባለው ቡድን ሬሳ ገድሎ ሬሳ ሲደበድብ ደግሞም የአማራ እናቶችና የአማራ የንጹሃን ያቺ የይዛ የምስኪኑ ህዝብ አማራንን ባዮችን የሚወክሉት እኮ ህዝብ እንደ ህዝብ ሬሳ መንገድ ላይ የተቆተተ ሲደበደብ በተግባር በአይናችን በብረቱን ያየነው አየነው የኤርትራ ሰራዊት እኮ በአማራ ክልል ውስጥ ተፈጽሞ የነበሩን ወንጀሎች እኮ በእነሱ በራሳቸው በአይቢይ ደጋፊዎች ኤርትራዎች ናቸው ንብረታችን እየወሰዱ ነው እንዲሁም ደግሞ በባህር ዳርና አካባቢዎቹ እኮ ቄሮና ፋኖ ምንድነው ፋኖና ቄሮ ይላሉ ቄሮ የኦሮሞ ንጹህ እንትኖች ናቸው ወይ ሽፍታ እንትን አይደለም በፋኖ ቡድንና በኤርትራ ሰራዊት ቡድን እኮ መካከል ጦርነት እኮ አድርጓል ያለ ምን አይገለጽም ምን ብሎ ንብረቶቻችን አትስረቁ እንደዚህ አታድርጉ በተለያዩ ሚዲያዎች ላይ እኮ አማራ እንደዚህ አማራ ክልል እንደዚህ እያደረጉ ያሉት የኤርትራ ሰራዊቶች ናቸው ብለው የአብይ ወታደሮች አብይን እኮ ወቅሰዋል በጣም መጀመሪያ ላይ ትክክል ነው እዛ ጋር ይሄን ምልሽ ያለው እነሱ ገና ቲዲኤፍ ወደ ከወልቃይት ምናምን ገና ወጥቶ ወደ እንትን ምናምን አካባቢ ወደ ላሊበላ ምናምን አካባቢ ሳለ ነው አብይ አህመድ ነው እንደዚህ የኤርትራ ወታደር ነው አብይ አህመድ ቦምብ እየወረወረብን ነው በራሳችን እየተጠቃን ነው ራሳችን እኛን እያጠቃን ነው ብሎ እኮ ሲጮሁ ነበር በየሚዲያው የአማራ ማህበረሰብ ልልሽ የፈለኩት አሁን እነዚህ ወንጀሎች ሌላ ማስረጃ አያስፈልጉም በቂ በተግባር የተገኙት ናቸው ለምን አብይ አህመድ አንድ ነገር
አንድ ነገር ምርኮኛን ጨምሮ TDF እንደሚያቀርበው የአብይን ወንጀል ነጥቡ እንደሚያቀርበው ወንድ ከሆነ አንድ ወንጀል የሚያገኝ ከሆነ እውነትም እሱ መሪ ከሆነ ለምን አያቀርብ? አይ እሱ ራሱ ይመልሳል። የኢትዮጵያ ህዝብን ክፋት ለይተናል። የኢትዮጵያ ህዝብ ለማለት አልፈልግም። የኢትዮጵያ ህዝብ ሳይሆን በአዲስ አበባ ውስጥም የኦሮሞን ተወላጅ የትግራይን ተወላጅ ያስጨፈጭፉ ያሉት የአማራና የኤርትራ አማራና ኤርትራ ህዝቦች ግለሰቦች ናቸው። አዲስ አበባዎችም ጭምር ኦሮሚያ አካባቢ ውስጥ አካባቢዎች እየተቆሙ ያሉት እኮ በአካባቢ በኦሮሚያ ክልል ውስጥ የሚኖሩት አማራ ተወላጆች ምናምን ናቸው። ለምንድነው ይሄንን ምንዘንጋ? ለምንድነው ይሄ ሊዘነጋ አይገባም? የአማራ ህዝብ